ክርስቶስ ስም እንጀምራለን። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁ እንዴት ነበር? እግዚአብሔር ራርቶልንና አዝኖልን ሳምንቱን ሁሉ በሰላም አሳልፎ እንደገና ይህንን መልካም ቀን ሰጥቶናል። እግዚአብሔር አምላካችን እናመሰግናለን። ማይክሮፎኖቻችሁን ኦፍ ያላደረጋችሁ ወገኖች ፕሊስ አሁንም አድርጉ። ቴንክ ዩ። ከእግዚአብሔር ቃል አስቀድሜ ለአንብብና ከዚያ በኋላ ፕሮግራማችንን ለአምላካችን አሳልፈን እንሰጣለን። የማነብላችሁ ክፍል የሚገኘው ትንቢተ ኢሳያስ ምዕራፍ 8 እንደዚህ የሚል ቃል አለ። እግዚአብሔር ብርቱ እጁን በላይ አድርጎ የእነዚህን ሰዎች መንገድ እንዳልከተል አስጠነቀቀኝ፣ እንዲህም አለኝ። እነዚህ ሰዎች አድማ ብለው የሚጠሩትን ማንኛውም ነገር አድማ አትበሉ። እነርሱ የሚፈሩትን አትፍሩ፣ አትሸበሩለትም። ልትቀድሱ የሚገባቸው የሰራዊት ጌታ እግዚአብሔርን ብቻ ነው። ልትቀድሱ የሚገባው የሰራዊት ጌታ እግዚአብሔርን ብቻ ነው። ልትፈሩት የሚገባው እርሱን ነው። ልትንቀጠቀጡለት የሚገባውም እርሱ ነው። እርሱም መቅደስ ይሆናል። አሜን። በዚህ ክፍል ላይ እግዚአብሔር አምላክ ለሕዝቡ ለእስራኤል ምንድን ነው የሚለው? አሕዛብን ወይም ብዙ ሰዎችን የሚያስፈራቸውና የሚያንቀጠቅጣቸው ብዙ ነገር አለ። ነገር ግን እናንተ ሰዎች የሚፈሩትን ሳይሆን መፍራት የሚገባችሁ ሁሉን የሚችለውን አምላክ እግዚአብሔርን ፍሩ። እሱን ብቻ ፍሩ እንጂ ሌላው ነገር አያስፈራችሁ፣ ሌላው ነገር አያንቀጥቅጣችሁ በማለት ይናገራል። ምክንያቱም ሰው እግዚአብሔርን ብቻ የሚፈራ ከሆነ፣ በእግዚአብሔር ብቻ ላይ የሚደገፍ ከሆነ ብዙ አስፈሪ የሆኑ ነገሮች በዓለም ላይም እንኳን ቢኖሩም ከነዛ ከአስፈሪዎቹ ነገሮች ሁሉ ይታደገዋል፣ ያድነዋል። በእውነት ለመናገር ዛሬ እኔና እናንተም ይህንን ቀን ያየ ነው። ዛሬም እንደተለመደው አምላካችንን ቸርነትና በጎነትን አስበን ለማምለክ ይህንን ጊዜ ያገኘ ነው። እግዚአብሔር ስለረዳን እንጂ ብዙ የሚያስፈሩ ነገሮች ስለሌሉ አይደለም። ብዙ አስፈሪ ነገሮች አሉ በዙሪያችን ያለፉ የሚያልፉ፣ በምናቃቸውም በማናቃቸውም ህይወት ላይ ያለፉ። አሁን በዚህ ሰዓት እንኳ ስንት አስፈሪ ነገሮች በዓለም ላይ ይታያሉ፣ ይሰማሉ። ነገር ግን የምናመልከው አምላክ በምድር ላይ ካሉት አስፈሪ ነገሮች በላይ ኃያል አምላክ ነው። በተለይ በጌታችን በኢየሱስ ክርስቶስ ኦኬ፣ እኔ ራሴ እንግዲህ ሚዩት አድርጓል ሁላችሁም እየፈለኩኝ እና ጌታ አምላካችን እንተማመን። እሱን ስንተማመን ከአስፈሪው ነገር እናመልጣለን። የጌታ ስም የተባረከ ይሁን። ሁለት ፎን ነው መሰለኝ ገኒ ኦን ያረግሽው፣ ለዛ ነው። አጠገብ ላጠገብ ናቸው ሁለት። አንዱን አጥፊው። እሺ፣ አሁን ኤኒዌይ እኔ በተቻለ መጠን ሞክራለሁኝ ለማጥፋት፣ ግን እናንተ ስታደርጉት በጣም ቀላል ነው የሚሆነው። ስለዚህ አምላካችን እጅግ አድርገን እናመሰግናለን። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ተስፋችን፣ ጉልበታችን፣ መመኪያችን እግዚአብሔር ነው። ስሙን እንባርካለን፣ እናመሰግናለን። አሁን ሚውት አድርጌዋለሁና አትንኪው። አምላካችን እግዚአብሔር ይህንን ክፍለ ጊዜ ደግሞ እንዲባርክልን እንደተለመደው መካከላችን እንዲያልፍ ጸጋውን ሁሉ እንዲሰጠን፣ ፈውሱን እንዲሰጠን፣ መንገዳችንንም ደግሞ እንድናስተካክል ድንቅ የሆነ ምክሩን ቃሉን እንዲሰጠን ለአምላካችን አሳልፈን እንሰጣለን። ስለ ብዙ ቸርነቱና በጎነቱ አምላካችን እናመሰግናለን። ታዳጊያችን እግዚአብሔር ነውና አሁንም እንባርከዋለን፣ እናመሰግነዋለን። የጌታ ስም የተባረከ ይሁን። ከጸሎት በኋላ ያው እንደተለመደው ወንድሜ እንድሪያስ
ጌታ የሰጠውን ጸጋ ያካፍለናል። እንደገናም ጌታን ቃል ዛሬ መታካፍለን እታችን መቤት ነች ፓስተር ሰለሞንም አብራዋሉና ስለነሱም ጌታን እጅግ አድርገን እናመሰግናለን። ሁልጊዜ በቃ በጠራናቸው ጊዜ ሁሉ ተገኝተው ጸጋቸውን ያካፍሉናል። ስለዚህ ጌታ አባታችንን እጅግ እንባርከዋለን እናመሰግናለን። እስቲ ይህንን ጊዜ ጌታ እንዲባርክልን፣ ጌታ በዚህ ጊዜ መልካምነቱን በሕይወታችን እንዲያሳልፍ፣ አስፈሪውን የጠላት ዲያብሎስን አሰራር እንዲያፈራርስና በቃ ልጫጫንን የወደደ በዙሪያችን የተለያየ ድምፅ የሚያሰማ ክፉን እግዚአብሔር ሰባብሮ መልካምነቱን በሕይወታችን እንዲገልጽ ለሱ አሳልፈን እንሰጣለን። እንጸልይ። ሁሉን የምችል የእስራኤል ቅዱስ እግዚአብሔር አባታችን ወይ በጌታችን በኢየሱስ ክርስቶስ እንባርካለን እናመሰግናለን። ምስጋና የሚገባ ድንቅ አምላክ ነ፣ ውዳሴ የሚገባ ድንቅ አምላክ ነ፣ ፈዋሽ አምላክ፣ ደግ አምላክ፣ ሩሩ አምላክ፣ ስጦታ ድንቅ የሆነ እንባርካለን እናመሰግናለን። አምላካችን እግዚአብሔር ሆይ እኔና ወገኖቼ በአንተ ፊት ለመገኘት በእውነት ስለሚገባን ሳይሆን ነገር ግን አንተ በጸጋና በምሕረትህ ዛሬ እንደሆነው በቤትና በፊትህ እንድንገኝ ፈቅደህልናል። ስለዚህ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አምላካችን እግዚአብሔር ሆይ በእነዚህ ቀናቶች፣ በእነዚህ ሳምንታት፣ በእነዚህ ወራት እግዚአብሔር ሆይ እኔና ወገኖቼ አውቀንም ሳናውቅም አንተን አምላካችንን ጌታ ሆይ በበደልንበት፣ ወንድሞቻችን እናቶቻችንን ባሳዘንበት፣ እንደገና ጌታ እግዚአብሔር ሆይ በእውነት ቅዱስ መንፈስን ጌታ እግዚአብሔር ሆይ ባሳዘንበት በዚህ ሰዓት ምሕረትና በጎነት በእኛ ላይ እንዲሆን መተላለፋችንን ሁሉ እንድትደመስስልን ጸጋ በእኛ ላይ እንዲፈስ ፈውስህ በእኛ ላይ እንዲመጣ በጌታ በኢየሱስ ክርስቶስም እንጸልያለን። ጌታ ሆይ እንደ ቃልህ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻ። ስለዚህ የኔንም የወገኖችንም የሕዝብን በደልና መተላለፍ ደግሞ በዚህ ሰዓት አንተ ደምስስ። ምሕረትና በጎነት ከሰማይ በእኛ ላይ ይፍሰስ። እግዚአብሔር መንፈስ ቅዱስ በእኛ ላይ ይፍሰስ። የሰማይ ደጅ ይከፈት። በእኛ ላይ ያለ የሕይወት ቀንበር ይሰባበር። በሕዝብ ላይ ያለ የሕይወት እስራት ይሰባበር። የጨለማው ጉልበት ይሰባበር። ሕመምና ደዌ ይሰባበር። እግዚአብሔር ሐዘን፣ ፍርሃት፣ ጭንቀት፣ ተስፋ መቁረጥ አቤቱ ካንተ ቸርነትና በጎነት የተነሳ ይሰባበር። ህዝብ በአንተ ጉልበትና ጸጋ እንዲቆም እግዚአብሔር በዚህ ሰዓት እጸልያለሁ። አንተ ፈዋሽ አምላክ ነህ። ነፍስንም መንፈስንም ስጋንም ትፈውሳለህ። ቤትን ትፈውሳለህ። ኑሮን መንገድን ትፈውሳለህ። ሀገርን ትፈውሳለህ። ህዝብን ትፈውሳለህ። ስለዚህ በጌታ በኢየሱስ ክርስቶስ ስም ያንተ ፈውስ ጌታ ሆይ በዚህ ምድር ላይ በአሜሪካ ላይ እንዲሆን በሀገራችን በኢትዮጵያ ላይ እንዲሆን በህዝባችን ላይ እንዲሆን በጥቁሮቹ በነጮች ላይ እንዲሆን በወንዶችና በሴቶች ላይ እንዲሆን ጌታ ሆይ በሰራተኞች ላይ እንዲሆን በገበሬዎች ላይ በነጋዴዎች ላይ እንዲሆን በወጣቶች ላይ እንዲሆን እግዚአብሔር ሆይ በመንግስት ሰራተኞች ላይ በመሪዎች ላይ እንዲሆን እንጸልያለን። ክፋትን የሚያሳስብ ከንቱ ነገርን የሚያሳስብ ራስ ወዳድነት፣ ስግብግብነት፣ አመፅ፣ ተንኮል፣ ራስን ብቻ መውደድ በጌታ በኢየሱስ ክርስቶስም የተሰባበረ ይሁን። ጌታ ከህዝብ ላይ ይነሳ ሰላምንና ፍቅርን በጌታ በኢየሱስ ክርስቶስ። ፈውስን ጌታ በእኛና በህዝብ ላይ አድርግ። ዛሬ ደግሞ አምላካችን በመካከላችን በኃይል እለፍ። በሚያገለግሉን ቅዱሳን ወገኖቻችን ላይ አንተ ጸጋና መንፈስን አድርግ። ተናገረን ጌታ እግዚአብሔር ሆይ በእኛ ላይ የተቃጣውን የጠላት ዲያብሎስን አሰራር አንተ አፈራርስ አፈራርሰው እግዚአብሔር ሆይ ጸልያለን። ጌታ እግዚአብሔር በዚህ ሰዓት ደግሞ ታማ በቤት ያለችው እህታችን ገኒን አንተ አስባት። መልካሙ እጅህ ይዳሳት። ፈውስህ በእሷ ላይ ይምጣ በክርስቶስ ኢየሱስ ስም። እንዲሁ ፈውስህን ለሚፈልጉ ጌታ በጭንቀት ላሉ፣ በሆስፒታል ለተኙ፣ በቤት ላሉ ያንተ ፈውስ እንዲመጣ እንጸልያለን። ክብር ሁሉ ላንተ ይሁን። ምስጋናና ውዳሴ ላንተ ይሁን። አቤቱ ጌታው ይህን ጊዜ አንተ ተጠቀምበት፣ አንተ ክበርበት። እኛንም መንፈሳችንንም አንተ ሰብስበልን፣ ተናገረን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ስም የተባረክ ይሁን። በዚህ ሰዓት ወንድሜ እንድሪያስ ጊዜውን ወስዶ እንደተለመደው እግዚአብሔር የሰጠውን ደግሞ
ጸጋ ያካፍለናል ወንድሜ እንድሪያስ አለህ ወይስ ደግሞ መቼም አንዳንድ ጊዜ ኢንተርኔት አይታመን ምን አውጥቶት ከሆነ አላውቅም አላየውም ይታያል ኦኬ አሁን አለህ እሺ ኦኬ መልካም አሁን አለህ እሺ መልካም እንግዲያስ ቀጥል አንተ እንደተለመደው ጌታ ይባርክህ ሁልጊዜ ስለምታገለግልን ጌታ ጸጋ አሁንም በአንተ ላይ ይፍሰስ ተባረክልን አሜን አሜን እግዚአብሔር አምላክ የተባረከ ይሁን እግዚአብሔር ደግሞ ዛሬ ስለሰጠን ቀን ጌታን እንድናከብር እሱ ደግሞ ድምጹን ሊያሰማን ጸጋ በረከት ሊያፈስልን እግዚአብሔር በዚህ መልኩ አሁንም ይሄን እድል ስለሰጠን ክብር ሁሉ ለስሙ ይሁን ደስ ያለኝ ጌታን ባርካለሁ ከእናንተ ጋርም ጸጋን ካፈላለሁ ጌታን ባርከዋለሁኝ ትንቢተ ኢሳይያስ ምዕራፍ 3 ቁጥር 10 ላይ ያለውን ቃል አነብና ወደ መዝሙር አገልግሎት እገባለሁኝ ጻድቁን መልካም ይሆንልሃል በሉት የሚል ቃል እናነባለን ጻድቁን መልካም ይሆንልሃል በሉት በጉባኤ ቢሆን ሁላችሁንም ይሄንን ቃል እንድትባባሉ ጠይቅ ነበርና ግን በሐሳባችሁ አንድ ሰው ያሰባችሁ ለዚያ ሰው መልካም ይሆንልሃል ማለት ትችላላችሁ በጣም የእግዚአብሔር ፍርድ እንደሚገለጥ ብዙ ነገር መፍረስ እንደሚሆን ብዙ ነገር መበታተን እንደሚሆን ይናገርና ሙሉን ቁጥር ስታነቡት ከላይ ያሉትን ቁጥሮች ብርቱ የለም ኃይለኛ የለም ተዋጊ የለም የይሁዳ ድጋፍና ብርታትን ሁሉ እነዚህ ሁሉ ይነቀላሉ ይላል እና ግን ጻድቁን መልካም ይሆንልሃል በሉት ይላል እግዚአብሔር ተባረከ ይሁን የጽድቅ ህይወት ወይም በጽድቅ መኖር በጣም ከባድ ነው አንዳንድ ሰዎችም በመጽሐፍ ቅዱሳችን ላይ አሳፍን ስትመለከቱት መዝሙር ምዕራፍ 73 ላይ ነገሮችን አየ ዙሪያውን ሲያይ እነዚያ ኃጢአተኞች የነሱን ህይወት ተመልክቶ ምንም ቅጣት እንደሌለባቸው ተዝናንተው እንደሚኖሩ አየና በከንቱ ነው ያጸደቅኩት ራሴን በከንቱ ነው የጽድቅን መንገድ እንደው እንትን ያደረግኩት ብሎ የራሱን ህይወት ከነሱ ጋር እጁ ላይ ያለውን ነገር ተመልክቶ እነሱን ሲያያቸው በጣም ሊግዥሪየስ የሆነ ህይወት ይኖራሉ እዚያ መዝሙር 73 ላይ ስታነቡትና ሪግሬት አድርጎ ታዩታላችሁ እና በጣም ከባድ ነው በጽድቅ ልኑር በጽድቅ ልነግድ በጽድቅ ልስራ በጽድቅ ልውጣ ልግባ በጽድቅ ላገልግል በጣም ዋጋ የሚያስከፍል ነው እና ግን ለጻድቁ መልካም ይሆንልሃል በሉት ይላል እግዚአብሔር ይባረክ ጌታ ኢየሱስ ክርስቶስም ስለ ጽድቅ ብለው የሚሰደዱ ሰዎች በጣም ዋጋቸው ከፍ ያለ ነው ይላልና ዋጋቸው በመንግስተ ሰማያት አይደለም መንግስተ ሰማያት የእነሱ ናትና ይላል ለጽድቅ ብለው የተሰደዱ ሰዎች ብፁዓን ናቸው ምክንያቱም መንግስተ ሰማያት የእነሱ ናትና ይላል እግዚአብሔር የተመሰገነ ይሁን ስለዚህ በዚህ ቃል ልባችሁን ልደግፍ ፈልጋለሁኝ ምዘምረው ይሄንኑ ነው በመንግስተ ያልተተመነ ብዙ ዋጋ እግዚአብሔር ለጻድቁ አዘጋጅቷል ስለዚህ እግዚአብሔር መልካም አምላክ ነው ለጻድቅ የተዘጋጀ እግዚአብሔር ብድራት አለ ለጻድቅ ህይወት የተዘጋጀ የጽድቅ ብድራት እግዚአብሔር አዘጋጅቷል ክብር ለስሙ ይሁን ስለዚህ 17 ሰዎች ይመስልኛል አሁን ኦንላይን ላይ ያለነው ሰዎች አሜን ይሄን ፕሮግራም እየተካፈልን ያለነው ስለዚህ አንድ ሰው አስበን መልካም ይሆንልሃል መልካም ይሆንልሻል የጽድቅን መንገድ ሩጥ የጽድቅን መንገድ ፈጽም አትመለስ ወደ ኋላ ይያላችሁ በሐሳባችሁ መናገር ትችላላችሁ ለጻድቁ እንዲ በሉ እንዲህ በሉት
ملكام يهون الها بلاچون غرو بلاچون غرو لصادقو عندي بلو عندي بلو ملكام هون الهال بلاچون غروت بلاچون غروت Sarkan yami rabo yami tamo enna sweet agballo basark yami noro yami zaro በጽርቅ ሚያጭዳሉ ለጊዜው ሲታዩ ምስኪን ቢመስሉ እንኳን ግን የጽርቅ ፀሐይ ትወጣለች በእነሱ ላይ የኋላ ኋላ ለጻድቁ Andi balut Andi balut Malkam yanillahal Belachun garut Belachun garut Hallelujah የጻድቅ ፈራጅ እግዚአብሔር ስም ይባረክ የምትመዝን ኦ ሃሌሉያ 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 የኃጢአተኛውን ሰላም አይቶ ጻድቅ እንዳይቀና ጌታ እግዚአብሔር ከሰማያት ቃሉን ልኳልና ለሱም መልካም ነገር ተወስኖለታል ከጻድቅ ፈራጅ እጅ ጊዜው ሲደርስ ብድራቱን ይቀበላል በጻድቁ እንዲህ በሉት እንዲህ በሉት መልካም ይሆንልሃል ብላችሁን ገሩት ብላችሁን ገሩት ፈጽሞ መንገድህን በጽድቅ ጨክንና ኖር ሃሌሉያ ኦ ሃሌሉያ ሃሌሉያ የክርስቶስ መንገድ ነው ሄ ኢየሱስ ያለፈበት መንገድ ነው ስለ ጽድቅ ብላው ሚሰደዶ የሚገፉ ሁሉ ነፍሳቸውን በጭንቅ የሚያድኖ ብፁዓን ይባላሉ መንግሥተ ሰማያት የነሱናትና ስለዚህ ጻድቅ ሆይ መልካም ነገር ይሆንልሃል ልብህ ይጽናል
ለጻድቁ አንዲ በሉት አሜን አንዲ በሉት መልካም ሆነልህ ራቼው ነገሩ ራቼው ነገሩ ወደ ፊታመጻ ኛውም ያመስ እርኩሱም ያው ይርከስ ጻድቁም ጻድቅ አድርግ ወደ ኋላው አይቶ እንዳይመለስ ነሆ በቶሎ እኔ እመጣለሁ ብሏልና ጌታ ለእያንዳንዱ እንደ ሥራው እከፍለዋለሁ ለጻድቁ እንዲ በሉ እንዲ በሉ መልካም ሆነልሃል ላችሁ ንገሩስ ላችሁ ንገሩ ሃሌሉያ መንገሩ ጠባብ ነው መንገሩ ጠባብ ነው ወንድሜ እህቴ የጽርቅ መንገድ አስጨናቂ ነው እጅግ በጣም ጠባብ ነው በጣም በጣም ያስጨንቃል እግዚአብሔር ግን ፈራጅ ነው ሃሌሉያ የጻድቅ ሰው ፈራጅ እግዚአብሔር ነው ሚዛኑን ያዘው እግዚአብሔር ነው ስለዚህ በጽርቅ ኑር በጽርቅ ጨክን እግዚአብሔር ላንተ ላንቺ መልካም ነገር አዘጋጅቶላችኋል ክብር ሁሉ ለስሙ ይሁን ሃሌሉያ ሃሌሉያ በብርሃንህ ብርሃንን አያለው ከኃይል ወደ ኃይል እሄዳለው በብርሃንህ ብርሃንን አያለው ከክብር ወደ ክብር እሄዳለው ከክብር ወደ ክብር እሄዳለው ከኃይል ወደ ኃይል እሄዳለው በብርሃንህ ብርሃንን አያለው ከኃይል ወደ ኃይል እሄዳለው ከክብር ወደ ክብር እሄዳለው በምድር ላይ ወድቆ ጨለማ ልቅሶና ሐዘን ሲሰማ ለኔ ግን ፊትህ ያበራል ደስታና ሐሴት ይሆነኛል ክብር ዙሪያዬን ከብኛል በብርሃንህ ብርሃንን አያለው በብርሃንህ
ብርሃንን አያለው ከኃይል ወደ ኃይል እሄዳለው አሜን ሃሌሉያ የቃልህን ፍች ያበራል ጨለማውን ሁሉ ይገፋል አላዋቂውን ጠቢብ ሰው አይቻለሁኝ ሲያደርገው ብርሃን ጌታ ግሩም ነው በብርሃን ብርሃንን አያለው በብርሃንህ አያለው ከኃይል ወደ ኃይል እሄዳለው ከክብር ወደ ክብር እሄዳለው ብርሃንህን አይቶ ማን ፈርቷል ጨለማውን ሁሉ አሸንፏል እኔም ብርሃንህን እያየ ድል በድል ሆኜ እከብራለሁ ከኃይል ወደ ኃይል እሄዳለሁ በብርሃንህ አያለሁ በብርሃንህ ብርሃንህ አያለሁ ከኃይል ወደ ኃይል እሄዳለሁ ከክብር ወደ ክብር እከብራለሁ አሜን አሜን በዚህ በጨለማ ዓለም ውስጥ እግዚአብሔር ብርሃናችን ነው ሃሌሉያ እግዚአብሔር ብርሃኔ ነው ብርሃኔ በርሱ አያለሁ ከከፍታም ላይ ወጣለሁ ኃይላትን ሁሉ እረግጣለሁ በአምላኬ ቅጥሩን እዘላለሁ በብርሃን ብርሃንን አያለው በብርሃንህ ብርሃንን አያለው ከኃይል ወደ ኃይል እሄዳለው ከክብር ወደ ክብር እሄዳለው ከኃይል ወደ ኃይል እሄዳለው ከድል ወደ ድል እጓዛለው ከኃይል ወደ ኃይል እሄዳለሁ ከክብር ወደ ክብር እሄዳለሁ አሜን አሜን ጌታ ስሙ የተባረከ ይሁን የአምላካችን ስም ይባረክ ወንድሜ እንድሪያስ የእስራኤል ቅዱስ እግዚአብሔር ይባርክ ለበረከትም ሁን አው በአምላካችን ብርሃን በሱ ብርሃንነት እንወጣለን እንገባለን እግዚአብሔርም ደግሞ ይረዳናል ያግዘናል ጌታ ስሙ የተባረከ ይሁን ጥቂት ማስተዋቂያዎች ልናገርና ከዚያ በኋላ የቤተክርስቲያን ጸሎት እንጸልያለን በዚህ ሳምንት ማለት ነው ዲሴምበር 25 የጌታችን የኢየሱስ ክርስቶስን ልደት እናከብራለን ያው ያመቱ እንደምናደርገው ማለት ነው በርግጥ ይሄ በዚህ ጊዜ ለየት የሚያደርገው ምንድነው በአካል መገናኘት አንችልም ስለዚህ ያው በዙም ነው ማለት ነው ስለዚህ ዲሴምበር 25 12 ሰዓት ላይ ቀደም ብንልም ጥሩ ነው ከተቻለን ሰዎች ከ11:30 ጀምሮ ክፍት አደርገዋለሁኝ መግባት እንችላለን እና በዛን ጊዜ መልካም ጊዜ ጌታ ይሰጠናል በተለይ አምላካችን የሰጠንን ድንቁን ጌታ ኢየሱስ ክርስቶስን እናከብራለን እንወድሳለን ይሄ ለኛ ህይወት ስለሆነ ከጌታ ኢየሱስ በላይ የምናከብረውም ነገር ስለሌለ አቃለው በዚህ የክርስማስ ሲዝን ያው የአካባቢው ካልቸርም እኛም ኢንፍሉዌንስ ሊያደርገን ይችላልና ሞር ወደ ስጦታው ወደ ምን ላይ እንዳናተኩር በብዛት ጥልቁ ስጦታችን የእግዚአብሔር ክርስቶስ ኢየሱስ ነው ስለዚህ 25 ማለት ነው ኑን ላይ ፕሮግራማችን ይጀምራል እንደገናም እግዚአብሔር አምላክ በእውነት ይሄንን አመት እንዴት እንዳለፈን ሁላችንም እናውቃለን
ከሌሎቹ አመታት በርግጥ በያመቱ የእግዚአብሔር ምሕረትና ጸጋ ብዙ ነው ተሸክሞ ዚያድርስ ሆናል እና በኒው ኢር ኢቭ በ31 ማለት ነው ዲሴምበር 31 ለየት ያለ ፕሮግራም በያመቱ እንደምናደርገው ይኖረናል እና በዚያን ጊዜ አሁንም አምላካችንና ከብራለን ስላለፈው አመት እግዚአብሔርን ያከብርን ያወደስን ከፍ ከፍ ያደረግን እንደገና ደግሞ መጪው አመት በእውነት አምላካችንን መናከብርበት ለፈቃዱ የምንኖርበት እንዲሆን ለሰው አሳልፈን የምንሰጥበት ጊዜ ነው የሚያገለግሉ ወገኖች ይኖራሉ በዛ ጊዜ እና ከ9 ጀምሮ 9 መጀመሪያ ላይ እስከ 10 የጸሎት ጊዜ በእውነት የምስጋና የውዳሴ እንደገና ደግሞ አምላካችንን አሁንም ምሕረቱን በጎነቱን የምንለምንበት ጊዜ ይሆናል ና ከ9 ጀምሮ ፕሮግራማችን እስከ ሚድናይት ይዘልቃል ማለት ነው ስለዚህ ያንንም በካላንደራችሁ ላይ ያዙ ሌላው በየሳምንቱ ያሉት ፕሮግራሞች እንዳሉ ናቸው ማክሰኞ ባይብል ስተዲ አለ ሮብና አርብ ጸሎት አለ ከ7 ሰዓት ጀምሮ በባይብል ስተዲ ላይ ብዙዎቻችሁ አሁን ትንሽ እግራችሁን ድራግ ያደርጋችሁ ነው ይመስላል በቃ አውቃችሁ የጨረሳችሁ መሰለኝ መጽሐፍ ቅዱስ ጥናትና ለሁሉ ነገር በዚህኩ መጽሐፍ ቅዱስ ነው የእግዚአብሔር ቃል ነውና ፕሊስ እንደ እግዚአብሔር ፈቃድ ይሄንን ችላ አንበል በተቻለ መጠን የእግዚአብሔርን ቃል ለማጥናት ለመማር ለመካፈል እንሞክር ጌታም ደግሞ ይረዳናል ጌታ ስም የተባረከ ይሁን እና ማክሰኞ ያለን ባይብል ስተዲ እንዳለ ነው ያው በአዲሱ አመት እንዳልኳችሁ የሚያገለግሉን አሉ ያው ወንድሜ እንድሪያስ ሷ አለ እንደገና ቄስ መላኩን ባለፈው ጊዜ አገልግሎ ነበር እሁድ ቀንና በአዲሱ አመት ዋዜማ ላይ የሚያገለግሉን እነሱ ሁለቱም ካንድ ቸርች ናቸው ግዴ እግዚአብሔር በእነሱ ደሞ ሊያስተላልፍ ለኔ ወደረን በረከት እንካፈላለን ማለት ነውና ጌታ ስም የተባረከ ይሁን አሁን በተለየ የዙም ሲስተሙ ረድቶናል ሌሎችን ካሉበት ገብተው እንዲያገለግሉ ለመሆን ማለት ነው። ስለዚህ አሁን እንግዲህ እንጸልያለን ምንጸልየው እንደ ቤተክርስቲያን ነውና ምናልባት የግል ኮንሰርን ካላችሁ ንገሩኝና ወደ ጸሎት እንሄዳለን። የሀገራችን ቋሚ ርዕስ ነው የአሜሪካን ጉዳይ ቋሚ ርዕስ ነው እና ለመናገር የአሜሪካ ይሄ ትራንዚሽኑ በደንብ እስከሚያልቅ ድረስ ብርቱ ጸሎት መጸለያ አለብን። ጠላት ዲያብሎስ ብዙ ነገር ለመስራት በሰዎች ከንቱ ሐሳብ በራስ ወዳድነት በቃ ሊያደርጓቸው የሚፈልጋ ብዙ ነገሮች አሉና እግዚአብሔር ይሄንን እንዲያፈራርስ ከራስ ወዳድነት ሰዎች በተለይ በመሪነት ደረጃ ያሉ ሰዎች ወጥተው ይሄንን አገር ይሄንን መልካም ምድር ለክፋት አሳልፈው እንዳይሰጡ መጸለይ አለብን። ሰዎች ነው ደግሞ ለክፋት ወደ አመጽና ወደ ራስ ወዳድነት የሚመራ አጋንንት እንጂ መንፈስ ቅዱስ አይደለም። ስለዚህ ይሄንን እየተቃወምን መጸለይ ይኖርብናል። ስለምድራችንም ወገኖች ያው ምንም ማስተዋቂያ መናገርም ማያስፈልገኝ የሚሆነውን ነገር ብዙ ነገር ተጨንቀን ጸለይን በአንድ ነገር ስናመሰግን ሌላ ነገር ደግሞ ይፈነዳል ያንስን ደግሞ ሌላና እንደው እግዚአብሔር ምድራችን አጠቃላይ እስከሚፈውስ አሁንም ምልጃችንን ማቆም የለብንም አሁንም መጸለይ አለብንና ስለምድራችን እንጸልያለን። በጦርነት ምክንያት የተጎዱ ሰዎች አሉ። በእውነት ብዙ ጊዜ ጦርነት የኳስ ጨዋታ አይደለም እንዲሁ ከላይ ከላይ እንደሚታሰበው የሰዎች ህይወት የሚያልፈበት ያለፈበት ብዙ ሰዎች የሚቆስሉበት ንብረት የሚወድምበት ይወደመበት ብዙ ሰዎች የሚፈናቀሉበት የተፈናቀሉበት ነው። አሁንም በስደት የሚኖሩ አሉ። እንደገናም በተለያየ ችግርና መከራ ውስጥ የሚያልፉ ወንድሞቻችን እናቶቻችን አሉ። እንደገና ባናቃቸው ከዚህም ከዚያም ወንድሞቻችን ሞተዋል እህቶቻችን ሞተዋል። ስለዚህ በእውነት እንጸልያለን የተሰበሩትን እግዚአብሔር እንዲጠግን እንዲያጽናና ፈውስ እንዲያመጣ እንጸልያለን። ሌላ የግል ጸሎት ያው የገኒ እንዳለ ሆኖ የነት በልጉ ማለት ነው አላችሁ ጌታ ጸሎት ይሰማል ሰምቶም ይመልሳል። ፈዋሽ አምላክ ነው አዳኝ ነው ጌታችን ታማኝ ነውና ካላችሁ ኮንሰርን ንገሩኝ እንጸልያለን። እሺ ቄስ እኔ ያው ስለመንገዴ ብዙ አብስታችሁ ልጸልዩልኝ ፈልጋለሁ። በተለይ በአውሮፕላን ውስጥ በዛም ቆይታዬ በምንም በሽታውን በተለይ እየተቃወማችሁ ልጸልዩልኝ እሱ ያሳስበኛል ትንሽ። እሺ መልካም ያው
እንግዲህ ወደ ኢትዮጵያ ለመሄድ ታስባለች እና መንገዷን እንዲያቀና መንገዷንም ቆይታዋንም እዚህም የሚቆዩ ልጆቿንም እግዚአብሔር እንዲጠብቅ ቤተሰቧን እንዲጠብቅ ሁሉ ነገር በሰላም አከናውና ልትመለስ እንጸልያለን። ሌላ ሰው ምን ጸልይለት? ጸሎት ኮንሰርን ያለው ሰው አለ? በግል እኔ ያለው ዶክተር ፓስተር እሺ የእህቴ ልጅ በስራ ምክንያት ጎንደር ወደዛ ወደ ጠረፉ ሰላም ወደ ሌለበት ቦታ እዛ ነው ያለችው። ጌታ ከሷ ጋር እንዲሆንና በሰላም ስራዋን ፈጽማ እንድትመለስ እንዲጸልይላት ፈልጋለሁ። ፌበን ትባላለች። እሺ ስለ ፌበን እንጸልያለን። ጌታ ስለ ግለሰብ ግድ ይለዋል፣ ስለ ቤተሰብ ግድ ይለዋል፣ ስለ ብዙ ህዝብ ግድ ይለዋል፣ ስለ አንድ ኢንዲቪጁዋልም ስለ ብዙም ጌታ ግድ የሚለው አምላክ ነው። እንጸልያለን። ሌላ የጸሎት ርዕስ አለ? ጸሎት ምስጋና ሳለ ምስጋና የምናመሰግንበት እንዲሁ ነው ነበር የምትሉት ነገር ጌታ ያደረገላችሁ ካለም ስለሱ እናመሰግናለን። እኔ ምስጋና አለኝ። ቄስ ትምህርቴን በጥሩ ሁኔታ ጌታ በጥሩ ሁኔታ ስላስጨረሰኝ እና ስለረዳኝ አመስግኑልኝ። በእውነት ብዙ ረድቶኛል እና አመስግኑትኝ። እሺ ቴንክ ዩ ትጊ። አዎ ጌታ ኢየሱስ በሁሉም ቦታ ይገባል፣ ያግዛል። ትምህርት ቤትም ገብቶ ያግዛል፣ ስራ ቦታም ያግዛል። የትም ቦታ ገብቶ የሚያግዝ የሚረዳ አምላክ፣ ጸጋ የሚሰጥ እነ ዳንኤልን ይረዳ አምላክ። ከነዛ መተተኞች ጋር ከነዛ ጠንቋዎች ጋር ሲማሩ እነሱን አስበልጧል አምላካችን። ዛሬም ይችላል እግዚአብሔር። ጌታ ስሙ የተባረከ። እንኳን ጌታ ረዳሽ ትጊ። ብዙ ስራ አለሽ፣ የቤተሰብ ኃላፊነት፣ ከዛ አልፎ ደግሞ በትምህርት ጌታ ስለረዳሽ ጌታ እናመሰግናለን። እሺ ሌላም የምናመሰግንበት ካለ ጌታ እናመሰግናለን። ፓስተር ሰለሞን ገብተሃል አይደለም? ኦኬ በቃ አሁን አንተ ትጸልይልናል። አጠቃላይ ጠቅለል አድርገህ በቀረቡት የጸሎት ረስ ለሁሉ ጌታን እያመሰገን ስላለንበት ምድር፣ ስለ ሀገራችን ኢትዮጵያ፣ ስለ ትጊ ጉዞ፣ ስለ ደግሞ ጌታ ስለረዳት ስለታችን ደግሞ አስራት ልጅ እንደዚሁ አመሰግንላል። ትጸልልናል? እንጸልይ። ኦኬ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ደግሞ በነገር ሁሉ በኢየሱስ ክርስቶስ ስም ስለረዳህን ዛሬም በጤና እንድንኖር እዚህ እኖ ጌታዬ፣ ዓለም በሚተራመስበት ኮቪድ ሰዎችን በሚያስጨንቅበት ሰዓት ጌታዬ፣ አንተ ግን በዚህ በሚነደው እሳት ውስጥ የሚነደውን እሳቱን ኃይል እያጠፋ እኛ በደምህ በክርስቶስ ኃይል ተጠብቀን ስላለን ክብር ላንተ እንሰጣለን። ጌታዊ በኃይሉ ችሎት ለተጠበቃችሁ ይላል ቃልህና የኃይል ችሎት እያንዳንዳችንን ጠብቆናል። በሰላም ወተን እየገባን ነው። አሁንም ከሚነደው ከማንኛውም ክፉ ነገር በዓለም ካለው ክፉ ነገር ሁሉ ጌታዊ ስሜን አውቋልና ጋርደዋለሁ ተብሏልና አስጥለዋለሁ ተብሎ እንደተጻፈ ስለምታስጥለን ስለምትጋርደን በጌታ በኢየሱስ ስም እናመሰግናለን። ጌታዊ በኢየሱስ ክርስቶስም ለእያንዳንዳችን ምህረት ስላደረክልን ቸርነት ስለበዛልን ዛሬም ከምህረት ከቸርነት የተነሳ በቤት ስለተገኘን ክብር ላንተ እንሰጣለን። ሰው በኃይሉ አይበረታም ይላል ቃልህ፣ የኃይል ችሎት ግን አበርትቶን ጸጋና ጤና ሰጥቶን ዛሬም እነሆ ከነቤተሰቦቻችን በጤናና በህይወት እድሜ ተጨምሮልን እነዚህን ሁሉ አመታት በህይወት አኖረኝ እንዳለ ካሌብ ዛሬም እኖ በህይወት እንድንኖር የረዳህን አንተነህና ክሬዲቱን ላንተ እንሰጣለን። እንግዲህ ጌታ አምላካችን ሆይ የደምህ ኃይል የቁስልህ ኃይል እየፈወሰ እየጋረደን ጌታ በኢየሱስ ስም ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱ ተብሎ እንደተጻፈ ድል እያስነሳን ዛሬም እኖ ስምህን በዚህ በክፉ ዓለም ላይ ተገኝተን እንድንጠራ ጸጋህና ኃይል ከኛ ጋር አለና ጌታ አምላካችን ሆይ ክብር ላንተ ይሁን እንላለን። ኖ ጌታዊ ለወንድሞቼ ለእህቶቼ ለእያንዳንዳችን የተደረገልን ብዙ ነው። እግዚአብሔር አምላክ ሆይ አንተ በምህረት ባለጸጋነ፣ በቸርነት ባለጸጋነ፣ በይቅርታ ባለጸጋነ፣ በትዕግስት ባለጸጋነ
ጌታዊ ከደምህ የተነሳ እነሆ ተቤዥህን እነሆ ይቅር አልከን ታረከን እነሆ ጌታዊ ማርከን እናመሰግንሃለን። እንግዲህ ጌታ አምላካችን ሆይ ሁልጊዜ ጌታዊ ብዙ ነገር ጠየቅን አንኳኳን ፈለግን እነሆ ጌታው ከፈትክልን መለስክልን ጥያቄያችንን ሁሉ የረዳህን አንተ ነህና ጌታዊ ስለረዳን ጸጋ ስለረዳን መንፈስህ ክብር ላንተ ይሁን እያልን እነሆ በኢየሱስ ስም በዚህ ሰዓት በጉባኤ እናመሰግንሃለን። እያንዳንዳችን ላይ ስለተደረገልን መልካም ነገር ሁሉ ጌታዊ ክብር ላንተ ይሁን እንላለን። እህታችንንም ጌታዊ በኢየሱስ ስም ገነት እነሆ ጌታዊ አንተ በፊት እናቀርባለን መንገዷን ታቀና ዘንድ እግዚአብሔር አምላኮይ በኢትዮጵያ ለመሄድ እነሆ ጌታዊ ኮቪድን ፈርቻለሁ በተለይ በፕሌን ውስጥም በተለያየ ማገኘውን ሰው አላውቅምና እባካችሁ ጸልዩልኝ እንድጠበቅ ብላለች ጌታዊ በኢየሱስ ክርስቶስም እነሆ የጻድቅ ሰው ጸሎት በስሯ እጅግ ኃይል ታደርጋለች ተብሏልና ጌታዊ አንተ ከሷ ጋር ተወጣ ዘንድ በደም ትሸፍና ዘንድ ከማንኛውም ከሚጎዳ ነገር ክፉ ነገር ወደ አንተ አይቀርብ መቅሰፍት ወደ ቤት አይገባም ባጠገብሽ በቀኛ ስር ሲሆን ቃሉ እንደተባለ በደም ትጋርዳ ዘንድ በሰላም ተወጣ ትገባ ዘንድ እዛም ደግሞ ወገኖቿን ሁሉ በሰላም ታገኝ ዘንድ በኢየሱስ ክርስቶስ ስም ጸልያለን። ጌታዊ ክፉ ነገር ነው ማንኛውም የሚጎዳ ነገር ወደ እሷ እንዳይቀርብ የክርስቶስ ደም ይሸፍና ዘንድ በኢየሱስ ስም እህታችንን ላንተ አቀረብን። እንዲሁ ደግሞ ለእህታችን ትምህርት መሳካት ጌታዊ አንተ ድልን ሰጥተሃታልና ነው በጎ ስጦታ መልካም ነገር ሁሉ ካንተ ከብርሃናት አባት ነውና በኢየሱስ ስም መከናወንን ስለሰጣት ድልን ስለሰጣት ጌታዊ በማይቻል ሁኔታ ውስጥ ነው እንድትችል ስለረዳሃት በነገር ሁሉ እሷ ያለፈችበትን አንተ ታውቃለህና እንዴት እንደረዳሃት እንዳገስካት አውቃ በጉባኤ መጣ ጌታዊ ልታመሰግን ፈቅዳለችና በኢየሱስም ክብር ላንተ ይሁን። እግዚአብሔር አምላክ እናመሰግናለን ነው ጌታዊ ለእህታችን መሳካትን ስለሰጠ እንዲሁም ደግሞ ጌታዊ እህታችን በሩቅ አገር ያለችው ነው ፌቨን ደግሞ ጸልዩልኝ ብላለችና ጌታ በኢየሱስ ክርስቶስም ለሷ ምን ጸልያለን ለፋሚሊዋ ምን ጸልያለን ልጇን ነው ፌቨንን በጌታ ፊት እናቀርባለን። ጌታ አምላካችን ነው ፌቨንን ደግሞ ታስባ ዘንድ በነገር ሁሉ ደግሞ ተረዳ ዘንድ መከናወንን ትሰጣ ዘንድ አሁንም ጤናና ሰላም ለሷም ለቤተሰቦቿ ሁሉ እንዲሆን በኢየሱስ ክርስቶስም እንጸልያለን። ጌታ እህታችንን ፌቨንን በኢየሱስም ባርካታል እየባረካውንም ባርካት አሁንም ደግሞ ጸልዩልኝ ባለችው ነገር ሁሉ አንተ ጸሎትን የምትሰማ ጌታ ነህና ወደ አንተ ቀርባለችና በኢየሱስም አንዳችን ነው ጌታ እንዳታፍር አንተ ጋር ቀርቦ የሚያፍር የለምና በኢየሱስም በጉባኤ ያቀረበችው ጸሎት ሁሉ እንዲሳካላት በኢየሱስ ክርስቶስም ጸልይ። ጌታ ሆይ ለእህታችን እግዚአብሔር አምላክ መልካም ስለምታደርግላት ለጻድቁ መልካም ይሆንልሃል በሉ ተብሎ ተጽፏልና መልካም ስለሚሆንላት እናመሰግናለን። እንዲሁ ደግሞ በመድራችን ላይ ጌታ ሆይ አንዴ ደስታ አንዴ ሀዘን ይፈራረቃልና ጌታ ሆይ ፈጽመ ጌታ ሆይ በኢትዮጵያ ውስጥ ያለ እግዚአብሔር አምላክ ሆይ ክፉ አምልኮ የአጋንንት ስራ ጌታ ሆይ የኛ ውጊያ ከስጋና ከደም ጋር አይደለም ምድራችንን ግን ሌባው ሊሰርቅ ሊያርድ ሊገድል ይመጣል ተብሎ ተጽፏልና እያረደ የገደለ ያለው መንፈስ በኢየሱስም ከምድራችን ጠርገት አስወግድልን ዘንድ እንጸልያለን። ወንድም ወንድሙን እንዲጠላ ወንድም ወንድሙን እንዲነክስ ወንድም ወንድሙን እንዲገድል ወንድሙ ለወንድሙ ክፉ እንዲያስብ ወጥመድ እንዲያበጅ የሚያደርግ የሌባው መንፈስ በኢየሱስም በምድራችን ላይ የሰለጠነ ነውና አሁንም እየጠረከው ነውና በኢየሱስም ጠርገት አስወግደው ዘንድ ለሌባው ደግሞ ራሳቸውን ኤጀንት አድርገው የሰጡ ራኖ ለአጋንንት መጠቀም የሚሆኑትን ደግሞ በኢየሱስም በንስሐ ተጸጽተው እነ ጌታው ምነካኝ ብለው እንዲመለሱ ትረዳቸው ዘንድ እንጸልያለን። ጌታ አምላካችን በምድራችን ላይ ጌታው መረን የለቀቀው ነፍሰ ገዳይ መንፈስ አራጅ መንፈስ የወንድሞች ባላንጣ የሆነው ክፉ ዲያብሎስን በኢየሱስም ከምድራችን ከህዝባችን ላይ ጌታው ከባዕድ አምልኮ ሁሉ ጠርገት አወጣው ዘንድ በኢየሱስም እንጸልያለን። ቤተክርስቲያን እንድትነሳ ታደርጋት ዘንድ እንድትነቃ ታደርጋት ዘንድ በምድር ላይ ያለውን የክፉን መንፈስ መቃወምና ሬዚስት ማድረግ እንድትችል ትረዳት ዘንድ ያንዳንዳችን ደግሞ ጌታዊ ለህዝባችን ለምድራችን ኃላፊነት አለብንና
በተበተንበት ምድር ሁሉ ሆነን የምንጸልየውን ጸሎት ስለምሰማን እናመሰግናለን። እንግዲህ ጌታዬ ኢትዮጵያ ከሐዘን ታበቃ ዘንድና ጌታዬ በኢየሱስም ህዝብ ደግሞ ትንሳኤን ለማመን ዘንድ መጽናናት ይመጣል ዘንድ መከራ ባየበት ዘመን መጠን ነው ጌታዬ መጽናና ለትውልዱ እንዲሆን እንጸልያለን። እግዚአብሔር አምላኮ ያለቀሱ እናቶች እነሆ ያዘኑ አባቶች ልጆቻቸውን ያጡሉ በኢየሱስም የመጽናናት ዘመን ይመጣላቸው ዘንድ እንጸልያለን። ለምድራችን ጌታዬ እርግማን እነሆ ሐዘን ድህነት ጉስቁልና በኢየሱስም ተገፎ ጨለማው በጨለማ የሄደ ህዝብ ብርሃንን አየ ተብሎ ተጽፏልና ጌታው የወንጌል ብርሃን እንዲወጣ በምድራችን ላይ እግዚአብሔር አምላክ ሆይ እነሆ ቅዱሳን እየደመቁ እንዲወጡ በኢየሱስም እንጸልያለን። ሌባና አታላዩን ደግሞ ጌታው አስመሳዩን ደግሞ በምድራችን ላይ ጌታው በወንጌል ስም የሚነግደውን ደግሞ ከቤት ያጠራ ታስወግደው ዘንድና እውነተኛ የወንጌል ነው መልእክት ያላቸው ብቻ ጌታው ቃልን እንዲናገሩ መድረኩን እንዲይዙ ጌታው አጭበርባሪ ሁሉ ጌታው ስፍራውን እንዲያጣ በኢየሱስ ክርስቶስ ስም እንጸልያለን። እንዲሁ ደግሞ በኮቪድ ምክንያት ጌታው በምድራችንም ይሁን በአሜሪካ በተለያየ ዓለማት ላይ ጌታው በኢየሱስ ስም የኮቪድ እየጨመረ ነውና መቅሰፍትን ታነሳ ዘንድ ከምድራችን ላይ ከዓለማችን ላይ በኢየሱስ ስም እንጸልያለን። ህዝብ ነው ጌታው በንሳ ወደ አንተ እንዲመጣ ጠቢባን ነን የሚሉ ጥበባቸውን ጥለው ባለጸጎች ነን የሚሉ ብልጽግናቸውን ትተው እነሆ ኃያላን ነን የሚሉ ኃያልነታቸውን ትተው በፊት ተንበርክከው እንዲማጸኑና ጌታው ዓለም ሁሉ ምድር ሁሉ አንተን በማወቅ ተሞልታ ጌታው አንተ ምሕረትን ታደርግልን ዘንድ እንጸልያለን። ጌታው በኢየሱስ ክርስቶስም አሁን ደግሞ እነሆ መድኃኒት ተገኝቷል እነሆ ክትባት ትውሰዱ እየተባለ ነውና ጌታው አንተ እግዚአብሔር አምላክ ሆይ ክፉ ነገር ጠላት እንዳያደርግ በዚህ ውስጥም እያንዳንዱ ሰው ደም ውስጥ ነው ክፉ ነገር እንዳይዘራ ጠላት ይህንን ኦፖርቹኒቲ እንዳይጠቀም ጌታው በኢየሱስም ትከለክል ዘንድ እንጸልያለን። ዛሬ ጠላት ነው ጌታው ዓለምን ነው ሲስተሙን ሁሉ ተቆጣጥሯል። አንተ ግን ዓለምን በክርስቶስ ልትጠቀልል የዘላለም አጀንዳ ነውና የሰው ልጆችን ጥፋት አትወድምና ጠላት የነገሰው ድግስ ቢኖር በኢየሱስም ታፈራርሰው ዘንድ እንጸልያለን። የእግዚአብሔር ልጅ ኢየሱስ ኃጢአትን ስራ ልታስወግድ የዲያብሎስን ስራ ልታፈርስ መጣልና አሁንም በቅዱሳን ህይወት በጻድቃኖቹ ነው በቤተ ክርስቲያን ውስጥ የተገለጠ የጨለማው ስራ ታፈራርስ ዘንድ ዓለምን ህዝብን ሁሉ ወደ አንተ በንስሐ ትመልስ ዘንድ ጌታዬ ምድራችንን ዓለማችንን እነሆ የምንኖርበትን ሀገር ሁሉ ለታመንከው ፈጣሪ አደራ ሰጠን። ጀምረን እስከምንጨርስ ደግሞ ፕሮግራማችንን ጌታዬ አንተ በመገኘት ትባርክና ትናገረን ዘንድ ታስተምረን ዘንድ እዚህም ጉባኤ ደግሞ አሁን በተለያየ ችግር ውስጥ ያሉትን መናገር ያፈሩትን የፈሩትን ሁሉ በኢየሱስ ክርስቶስም አንተ ያላሸከምካቸውን ቀንበር የተሸከሙ ሁሉ በኢየሱስ ክርስቶስም እነሆ ቀንበር ይሰበር ዘንድ ነው ጸልያለሁ። እግዚአብሔር አምላክ ሆይ ከእግዚአብሔር ያልሆነ ተጽዕኖ በኢየሱስም እንዲሰበር ጸልያለሁ። እነሆ የፍርሃት ተጽዕኖ የጉስቁልና ተጽዕኖ ያለማመን ተጽዕኖ በኢየሱስ ክርስቶስም ከዚህ ጉባኤ ተነቅሎ እንዲወጣ ነው ጸልያለሁ። ጌታ አምላካችን ሆይ ልክ አንተ እንዳሸከምከው አድርጎ ጠላት እየሸነገለ በህልም ቢሆን በቅዠት ቢሆን በስህተትና በማሳሳት ቢሆን ጌታ አምላክ ሆይ አክሴፕት ያደረጉት ነገር ቢኖር በኢየሱስም ከጓዳ እንዲወጣ ከህይወታችን ተነቅሎ እንዲወጣ ነው ጸልያለሁ። ጌታ ኢየሱስ ሆይ ያንተ ቀንበር ልዝብና ቀሊል ነው ካንተ ቀንበር በቀን ህዝብ እንዳይሸከም በኢየሱስም ጸለይኩኝ። ቀሪ ጊዜያችንን ባርክልን። አሜን አሜን አሜን። ቴንክ ዩ ፓስተር ሰለሞን ጌታ አብስቶ ይባርክ። ቴመቤት እንግዲህ ጊዜውን ሰጅና ጌታ የሰጠሽን ያው ሰጭናለች። ቴንክ ዩ ዛሬም ደግሞ ግብዣችን ተቀብለሽ ልታገለግልን ስለመጣችሁ ጌታ ይባርካችሁ። እንኳን በሰላም መጣሽ። እንኳን ደህና ቆያችሁ። አሜን ጌታ ይባረክ። አሜን ጌታ የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። እኛ ጌታ ስላለን በጣም ደስ ይለናል። በዚህ ምድር ብንሆን ብንሄድ ብናልፍ የተባረክን ህዝቦች ነን እና ጌታን በጣም አድርገን እንባርካለን። እግዚአብሔር በአንድ ወቅት ያስተማረኝን አንድ ክፍል ይዤ መጥቻለሁ።
ለኔ ይጥቀመኝ ለእናንተም ይጥቀማችኋል ጌታ ይመስገን እኔን ያበረታታኝ ኢንካሬጅ ያደረገኝ ቃል ነው ክፍሉ የሚገኘው አንደኛ ሳሙኤል ምዕራፍ 17 ላይ ይገኛል አንደኛ ሳሙኤል ምዕራፍ 17 ያ መጽሐፍ ቅዱስ ያዛችሁ የምጠቃቀሰው ከምዕራፍ 17 አንዳንድ አልፌ ልጠቅስ እችላለሁ ግን የምፈልገው ክፍል 49 ነው አንደኛ ሳሙኤል ምዕራፍ 17 ቁጥር 49 ከዛ ተነስቼ ነው የምናገረው እሱ ስፍራ ስለሆነ ልቤን የነካው ማለት ነው ዳዊትም ይላል እጁን ወደ ኮሮጆ አግብቶ አንድ ድንጋይ ወሰደ ወነጨፈው ፍልስጤማዊውንም ግንባሩን መታ ድንጋዩም በግንባሩ ተቀረቀረ እርሱም በመድር ላይ በፊቱ ተደፋ ይላል ኢየሱስ ጌታ ነው እግዚአብሔር አምላክ እናመሰግናለን አለህ ከኛ ጋራ ይሄንን ቃልህን በኢየሱስ ስም ከፈተው ጌታ የቃል ደጅ የሚከፈት ነው ትከፍተው ዘንድ ወደ ውስጥ እንድንገባ ወደ ዲፐስት ውስጥ እንድንገባ ተፈቅዶልናልና እናንተ የመንግስትን ምስጢር ታውቁ ዘንድ ተሰጥቷችኋል ስለተባለልን በኢየሱስ ክርስቶስ ስም ይከፈትልን ከሕግ ታምራትን እናይ ዘንድ አይኖቻችን ይብሩ የውስጥ አይኖቻችን ይከፈትልን እግዚአብሔር መተናል ጊዜ ሰጠናል አንተን ለማድመጥ አንድ ነገር ይዘን እንድንወጣ ጸልያለሁ እግዚአብሔር መልእክትህ ደርሶን እንድንወጣ ጸልያለሁ እናመሰግናለን ይሄንን ዓለም የምንገጥምበት ክፉን የምንገጥምበት ትጥቅ ዛሬ እንድታስታጥቀን ጸልያለሁ በነገር ሁሉ ተመስገን በኢየሱስ ክርስቶስ ጌታ ስም አሜን ቁጥሩን እንደገና አነባዋለሁ ዳዊትም እጁን ወደ ኮሮጆ አግብቶ አንድ ድንጋይ ወሰደ ወነጨፈው ፍልስጤማዊውን ግንባሩን መታ ድንጋዩም በግንባሩ ተቀረቀረ እርሱም በመድር ላይ በፊቱ ተደፋ ይላል ይሄ ክፍል ብዙ ጊዜ ፋሚሊየር ነው እናቀዋለን በብዙ መልኩ ተሰብከነዋል በብዙ መልኩ ራሳችን አንብበነዋል በብዙ መልኩ ተበረታተንበታል እግዚአብሔር ፈውሶናል በዚህ ቃል እናቀዋለን በጣም ፌመስ ነው ዳዊትና ጎልያድን በብዙ መልክ ተነግሮናል አንብበነዋል ዛሬስ እግዚአብሔር ከዚህ ምን ይነግረናል? ዛሬስ እግዚአብሔር ከዚህ ምን ምስጢር ያወጣል? ጌታ ይመስገን በፊታችን ላለው ህይወት ለምንኖርበት ቀኖች ጸንተን መቆም የምንችልበት እግዚአብሔር ምን መልእክት ይሰጠናል ከዚህ ውስጥ? ይሄ ክፍል የሚናገረው ይሄ ቁጥር 49 የዳዊትን ድል ነው። የዳዊትን ማሸነፍ ነው። የዳዊትን ስኬት ነው። ዳዊት እንዴት ሰክሰስፉል እንደሆነ ነው የሚያሳየን እንደው ለዳዊት እልፍ ገዳይ ተብሎ የተዘመረለት ለዳዊት የጨበጨቡለት አቤት እንደ ዳዊት ያለ የለም የተባለለት በድፍን እስራኤል የተዘፈነለት ሰው ነው ግን እዚህ ጋር እኔ አንድ ጥያቄ ጠይቃለሁ ዳዊት ውነት ስማርት ስለሆነ ነው ዳዊት በዛ በመድረ በዳ ያባቱን በጎች በሚጠብቅበት ቦታ መወናጨፍ ስለተለማመደ ነው? ኃይለኛ ነጣጣሪ ወንጫፊ ስለሆነ ነው? ድንጋዩዋ ወደ ግራም ወደ ቀኝም ሳትል በትክክል ሄዳ የጎልያድን ግንባር መታች? የዳዊት ብልሃተኛ መሆን እንደዚህ ጠይቃችሁ ታቃላችሁ እኔ ቆም ብዬ ጠየቅኩ ያነበኩ ይያለው እንዴ ወነት ዳዊት ጎበዝ ስለሆነ ነው እንዴ ጎልያድ ተነግሮለታል መጽሐፉን ክፍሉን ስናነበው ካንድ ጀምረን በጣም የሚያስደነግጥ አፒራንስ ነው ያለው ጎልያድ ከጭንቅላቱ ጀምሮ እስከ እግሩ ጥፍር ድረስ የሚገርም ታጣቂ ነው የሚገርም ጦረኛ ነው የሚገርም ሰው ነው እና ድፍን ፍልስጤም የታመነበት ነው
ፍልስጤም የኛ ብሎ እና ሸንፍበታለን አናፍርም ብሎ አይኑን የጣለበት ሰው ነው። ጎልያድ የእስራኤል ድፍን ህዝብ ፈርቶ በዋሻው ውስጥ የገባለት ህዝብ ነው። 40 ቀን የታየ ጧትና ማታ በሚናገረው ንግግር 80 ተግዳሮትን ያየ ህዝብ ነው። 80 ማለት ነው ጧት ይወጣና ስጡኝ ብሎ ማን ነው እኔን የሚያሸንፈኝ ብሎ ይወጣና ጧት ከዛ ማታ ጧትና ማታ በየሸለቆ ውስጥ ያስገባቸው ድምጽ አለው። ጧትና ማታ የሚያስደነግጥ አፒራንስ አለው። ወገኖቼ የእስራኤል ህዝብ ማለት ሚሊታሪዎች ወደ ጦር ግንባር ይወጡ እንደነ ሳኦል አይነት ጦረኞች አሉ። የአንድ ሀገር ሚሊታሪዎች አሉ። ሰረገላ ያላቸው አሉ። እናንተ ወቁት እንግዲህ በድሮ ጊዜ ምን አይነት ጦረኛ እንደሚኖር ለአንድ ሀገር ይኖራታል። ለመግጠም ስትወጣ በቂ የሆነ ጦር ይኖራታል። ያ ሁሉ ጦር ነው ተሰልፎ የወጣው ማለት ነው። በኤላ ሸለቆ ጎልያድን ለመግጠም ማለት ነው። ጎልያድን አሸንፎ ከቀንበር ውስጥ ነፃ ለመውጣት ማለት ነው። በፊቱ ከሚነገርበት የባርነት ኑሮ ውስጥ እንዳያስ አንድ ሰው የግድ መውጣት አለበት። ስለዚህ በዛ በጦር ስፍራ ተሰልፈው ያንን ጦረኛ ለመግጠም ሰውየው የሚያስፈራ ነው። ሰውየው አስደንጋጭ ነው። ሰውየው ከግር ከራስ ጠጉሩ እስከ ግር ጥፍሩ አስደንጋጭ ነው። አፒራንሱ ድምጹ ግዛቱ አስፈሪ ነው። እንዴ እና እንዲህ አይነቱን ሰው ቁጥር 49 ምን ይለኛል? ዳዊትም እጁን ወደ ኮሮጆ አግብቶ አንድ ድንጋይ ወሰደ። ጎልያድን ተመልከቱት። እንግዲህ ከግር ከራስ እስከ እግሩ የሆነውን ቃሉን የእስራኤልን ጉባኤ በ80 ተግዳሮት ጧትና ማታ ወደ ሽሽግ ውስጥ የሚያስገባ ድምጽና አፒራንስ ያለውን ሰውዬ ዳዊት እጁን ወደ ኮሮጆ አግብቶ ባይዘወ የመልእክቴ ርዕስ ያቺ ድንጋይ የምትል ነው። ምክንያቱም እኔ ለኔ መልእክቴን በሙሉ የያዘችው እሷ ስለሆነች ነው ያቺ ድንጋይ። እና ዳዊትም ኮሮጆ እጁን ወደ ኮሮጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈው፣ ፍልስጤማውን ግንባሩን መታው። እንግዲህ ምን ያክል ርቀት እንዳላቸው አላውቅም፣ ግን መታው ይላል። ግንባሩን መታው፣ ድንጋዩን በግንባሩ ውስጥ ተቀረቀረ። ወደማ ወደዚህ ወደ ጎልያድ ወደዚህ ወደ ኃይለኛው የእስራኤልን ህዝብ ጧትና ማታ ያስደነገጠ 80 ተግዳሮት ለጠገበ ህዝብ በፊቱ የቆመ ህዝብ እየተገዳደረው ያለው ሰው ላይ ድንጋዩ በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ ይላል። ኢየሱስ ጌታ ነው። ኢየሱስ አምላክ ነው። ኢየሱስ ያድናል። እግዚአብሔር ይመስገን። በጣም ደስ ይላል። እና እዚህ ጋር ቆሜ ጠየቅኩኝ። ታዲያ በጣም አስደንቆኝ ነው የጠየቅኩት። ደነቀኝና ዳዊት እንዴት ነው ይቺ ድንጋይ እንዴት ነው ላኪ የሆነችው? እንዴት ነው ይቺ ድንጋይ እንዴት ነው ሰዎች አነጣጣሪዎች እኮ ይሳሳታሉ። እንዴት ነው ወደ ግራ ወደ ቀኝ ሳትል የዳዊትን ከቨር ያልሆነችበትን ቦታ ቀዳዳ ጥቂት ብትኖር ከቨር ያልተሸፈነችዋን ክፍል አነጣጥሮ ያገኛት? እንዴት ነው ያችን ቦታ አግኝቶ ሳይስት ማለት ነው ድንጋዩዋ ራሷ ወዲያና ወዲህ ሳትል ቀጥታ በአንድ በሆነ እጅ ተመርታ የጎልያድን ግንባር አግኝታ የደፋችው? ምንድን ነው ሚስጥሩ ብዬ ጠየቅኩ። እግዚአብሔር ይመስገን። ብዙ ጊዜ ከስኬቶች በስተጀርባ አንድ ነገር አለ ተብሎ ይታመናል። ይሄ በዓለምም በእግዚአብሔርም ቤት ስኬት ሲመጣ ከስኬት በስተጀርባ አንድ ነገር አለ። አንድ ነገር አለ ወይም አንድ ሰው አለ፣ አንድ ድጋፍ አለ፣ አንድ የተዋጣ ነገር አለ ከበስተጀርባ። ስለዚህ የዳዊት በስተጀርባ ያለውን ጓዳውን ነው ዛሬ የምናየው ማለት ነው።
በመጽሐፍ ቅዱሳችን ውስጥ አንድ ክፍል በጣም ደስ ይለኛል። በዮሐንስ ምዕራፍ 2 ላይ ይሄንን ክፍሌን ትንሽ ይደግፍልኛልና ዮሐንስ ወንጌል ምዕራፍ 2 ሁላችሁም ታቆታላችሁ። ጌታ ኢየሱስ ክርስቶስ በቃና ገሊላ ላይ የተጋበዘበት ቦታ ነውና እዛ ቦታ ላይ የወይን ጠጅ እንዳለቀና ሰዎች ጉድ እንደሆኑ ክፍሉ ይናገራልና ማርያም መጣ ከነገረችው በኋላ ኢየሱስ ክርስቶስ ጓዳ ገባና ለሰራተኞቹ ምን አላቸው? በቃ ያው እንደምታቁት ፕሮሰሱን ነገራቸው። ጋኖቹን ውሃ ሞሉ። አሁን ውሰዱና ላሳዳሩ ስጡት አለ ማለት ነው። እና ልክ ውሃውን ቀርተው ለአሳዳሩ ሲሰጡት አሳዳሩ ቀመሰውና ይላል ጂ ውጤቱ ነው። ይውላችሁ ወገኖቼ ድል ስኬት ሁልጊዜ ውጤት ነው። ውጤት ነው። ድል ውጤት ነው። ማሸነፍ ውጤት ነው። ቆንጆ መልካም ጣፋጭ ሆኖ ሲወጣ ውጤት ነው። ከበስተጀርባው የተሰራ ነገር አለ። ዝም ብሎ ጣፋጭ መሆን የለም። ዝም ብሎ ድል የለም። ዝም ብሎ አሸናፊነት የለም። ዝም ብሎ ስኬት የለም። ከበስተጀርባ አንለስ ከበስተጀርባ የሆነ ነገር ካልተሰራ ማለት ነው። እኔ አሁን እዚህ ጋር የምናገረው ስኬት ብዬ የምናገረው የእግዚአብሔርን ስኬት ነው። ለምን? በዓለማችን ላይ ብዙ ስኬቶች ስላሉ ማለት ነው። ሰይጣንም ስኬት ያመጣል፣ ስጋም የሆነ ስኬት ያመጣል። እኔ ግን አሁን የምናገረው እግዚአብሔርን ፕሮክሌም የሚያደርግ ኢየሱስ ክርስቶስን የሚገልጥ የኢየሱስን መዓዛ የሚያወጣ ኢየሱስ ጌታ ነው እንዲባል የሚያደርግ እግዚአብሔር እርሱ አምላክ ነው የሚባል ስኬቱን ነው መናገራችሁ። ምክንያቱም የእስራኤል ህዝብ ከመጣው ስኬት የተነሳ ብለስድ ስለሆኑ እግዚአብሔርን ስለባረኩ ይሄስ የእግዚአብሔር ጣት ናት የሚባል ስኬት ነው የምለው። ስለዚህ እዚህ አሳዳሪው ስኬቱን አየና ወይ ጉድ አለ፣ ተገረመ፣ ተደነቀ። ብራይድ ግሩሙን ጠራውና አንተ አለው። አንተ ከመገረሙ የተነሳ ነው ጣፋጭ የሆነ ነገር ስላየ ቀምሶ የማያውቀውን ስላየ ገርሞት ብራይድ ግሩሙን ጠራና አንተ እንዴት ነው ልክ ስራ አልሰራህም? የሰራው ትክክል አይደለም። ሰው እኮ መልካሙን መጀመሪያ መልካሙን ነው የወይን ጠጅ መስጠት ያለበት። ይሄንን ስዊት፣ ይሄንን ጥሩ፣ ይሄንን ቆንጆ የተዋጣለት ወይን፣ ስኬታማ የሆነውን ወይን መጀመሪያ ጠጭቶ ከዛ በኋላ ነው መናኛውን መናኛ። የእግዚአብሔር ስኬት ሌላውን መናኛ ያደርገዋል። እግዚአብሔር የተመሰገነ ይሁን። የኛ መናኛ እጄ የሰራው መናኛ መናኛ እግዚአብሔር የሰራው ጣፋጭ፣ በህይወት ውስጥ ጣፋጭ፣ በኑሮ ውስጥ ጣፋጭ፣ በተግባር ውስጥ ጣፋጭ የእግዚአብሔር እጅ ወገኖቼ ጣፋጭ ናት። ስሙ ይባረክ። ይሄንን ጣፋጭ የተሳካልህና የተዋጣልህ ወይን ጠጅ ወደኋላ ለምን አስቀረኸው? ግን አንድ ነገር ነው ያየሁት እዚህ ጋር ሰራተኞቹ ሰርቫንቶቹ እየወሰዱ ሲሰጡ ይላል አሳዳሪውም ሆነ ገቨርነሩ ከወዴት እንደሆነ አያቅም ነበር ይላል ጠጁ። ሰራተኞቹ ግን ጓዳ የተደረገውን ያውቁ ነበር። ጓዳ የሆነ ነገር ተሰርቷል። ጓዳ የሆነ ነገር ተቀመሟል። ወገኖቼ ጓዳ የሆነ ስራ ተሰርቷል። አሳዳሪው ይገረም፣ ብራይድ ግሩም ይገረም፣ ህዝቡ አቤት የተዋጣለት ጠጅ እያለ ይጠጣ። ሰርቫንቶቹ ግን ከየት እንደመጣ ያውቁ ነበር። እግዚአብሔር ይመስገን። ዛሬ አንድ ድል ወደ ውጭ ሲወጣ፣ አንድ ስኬት ሲወጣ ሰዎች ሆ ይላሉ። እናንተ ግን ታውቁታላችሁ። ይህ ስኬት ከወዴት እንደመጣ ጓዳው ጋር ነው የምትሄዱት። ወደ ባክግራውንድ፣ ወደ ጓዳ ትገባላችሁ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ታዲያ ስለዚህ ነው የዳዊት ስኬት ከየት መጣ? እንዴት አይነት ልብ ነው? እንዴት አይነት ድንጋይዋ ምንድናት? እግዚአብሔር ይችን ድንጋይ እንዴት ባረካት? ድንጋይዋ እንደማንኛውም ድንጋይ ናት። እዚህ ጋር ግን
ድንጋይ አይደለችም የእግዚአብሔር ድንጋይ ናት ኢየሱስ ጌታ ነው ስሙ የተባረከ ይሁን ሃሌሉያ ስለዚህ የዳዊትን እስቲ ድል ከየት እንደመጣ ዳዊትን ፍገዳይ ተብሎ የተዘፈነለት ሰው እንዲዘፈንለት ያደረገ እግዚአብሔር በዙፋኑ ቁጭ ብሎ ይስቃል ሴቶች ሲዘፍኑለት ከበሯቸውን እየመጡ ዳዊትን ፍገዳይ ብሎ ሲሉት እግዚአብሔር ይስቃል በማን እንደመጣለት ድሉን ስለሚያቅ የት ጋር ድሉ እንደተሰራ ስለሚያቅ እግዚአብሔር ፈገግ ይላል ስሙ ይባረክ በህይወታችሁ እግዚአብሔር ፈገግ ይበል አሜን ወገኖቼ ፈገግ ይበል ድሉ ከየት እንደመጣ አቀዋለሁ ልጄ ብሎ ይናገርላችሁ ኢየሱስ ጌታ ነው እግዚአብሔር የተባረከ ይሁን ስለዚህ እኔ መጀመሪያ አንድ አራት ነጥቦችን ይዣለሁ የዳዊት ሰክሰስ ዳዊት እንዴት ነው እንደዚህ የተዋጣለት ዳዊት እንዴት ነው እንደዚህ ሰክሰስ የሆነው ሰዎች እስኪዘፍኑለት ድረስ ምድር የእስራኤል ኔሽን ሆ ኦብሎስኪ ወጣለት ድረስ ያደረገው ይሄ ስኬት ምንድነው ብዬ ለመመርመር ፈለኩ ማለት ነው። አንደኛ የዳዊት ፐርሰናልሺፕ ሪሌሽንሺፕ ከእግዚአብሔር ጋር ያደረገው ህብረት ከእግዚአብሔር ጋር የነበረው መጣመር ከእግዚአብሔር ጋር ያደረገው personal relationship ይሄ የድሉ የስኬቱ ጓዳ የነበረው ማለት ነው። አሁን እዚህ ጋር አደባባዩ ላይ አይታይም። አንተ ዳዊት አየ ከእግዚአብሔር ጋር አቆ ህብረት ስላደረክ ነው የሚለው የለም እዚህ ጋር። ዳዊት ሰውየው ነው የሚያቀው ዳዊት የጓዳውን የሚያቀው አቤት ጌታ አቤት አምላኬ ብሎ የሚለው ዳዊት ነው። personal relationship ብቻውን ወገኖቼ ብቻውን ያሳለፋቸው ጊዜዎች አሉ ብቻውን ወራቶች አሉ አመታቶች አሉ ብቻውን እነ ሳኦል ያላዩት ቀን እነ ኤልያብ ያልተገነዘቡት ወንድሞቹ ያላወቁለት ብቻውን personal relationship የነበረው ጊዜ ነበር ወገኖቼ አንዱ የስኬቱ ስኬታማ ያደረገው ያዘፈነለት አንዱ ምስጢር አንዱ personal relationship እግዚአብሔር እዚህ ቦታ ላይ በዳዊት ህይወት ላይ ከእርሱ ጋራ ህብረት ሊያደርግ ሲፈልግ አንድ የሆነ ኢንቫይሮንመንት አዘጋጅቶ ነበር። ዛሬ በናዝሬቱ በኢየሱስ ክርስቶስም እንደ እግዚአብሔር ህዝቦች እግዚአብሔር ያዘጋጀልን ካለ ዛሬ ብለን እናያታለን ያችን ቦታ። ያላዘጋጀ ካለ ደግሞ ዛሬ እንዲያዘጋጅ በኢየሱስ ስም እንጸልያለን። ምክንያቱም ስኬትን ማንንም አይጠላው ማንንም ሰው የሚጋደለው ለስኬት ነው። በዚህ ምድር ላይ ስንኖር ስኬትን የሚረግም የለም። ስኬትን ወደ ህይወቱ ለማምጣት የሚታገል ህዝብ ነው ሂማን ቢንግ። ስኬት በተለይ ደግሞ እግዚአብሔር አምላክን ፕሮክሌም የሚያደርግ ኢየሱስ ክርስቶስን ጌትነቱን የሚያሳይ ስኬት የማይፈልግ ክርስቲያን የለም። ስለዚህ እግዚአብሔር አምላክ ለዳዊት አንድ የሆነ certain place አዘጋጀለት ማንም አያውቀው። ምናልባት ያ ቦታ uncomfortable የማይመች ነው of course ራሳችሁ ታውቁታላችሁ። ዳዊት የነበረበት ቦታ ጥሩ የተመቻቸ ቦታ ነው አንልም። ምን አይነት ሎኬሽን እግዚአብሔር እንዳዘጋጀ ባላቅም መጽሐፍ ቅዱስ ግን የሚለኝ አንድ ነገር አለ። እርግጠኛ መሆንበት የሆነ አንበሳና ድብ አውሬ የሚመጣበት ቦታ አውሬ የሚመጣበትን ቦታ ማንም አይፈልገው ማንም አይፈልገው። ስለዚህ ኮምፎርታብል የሆነ ቦታ አይደለም። ዳዊት ብቸኝነት የሚሰማው ቦታ ነው ያ ቦታ ብቻው ነው። ወገኖች እኔ እንደዚህ ጠየቅኩኝ ሰባት ወንድሞች አሉት ታላላቆች ማለት ነው። እንዴት ነው እሰይ እንዴት ጫካይ ነው ላለው መቼም አሁን ሳጠናው እሰይ አይደለም ነገሩ። ግን እንደ ሰው አእምሮ ሲታሰብ እንደነ ኤልያብ ይያሉ ታላላቆች ሰባት ይያሉ አንድ ትንሽ አንድ ፍሬ ልጅ ከዛ ካለበት አገር ወደ በተልሔም አንድ የሆነ ቦታ
አውሬ የሚመጣበት ቦታ እንዲሄድ መግፋቱ እንዴት አይነት ጭካኔ ነው ያስበላ ወገኑት ብቸኝነት የሚሰማ እናትና አባቴ ታውኝ እግዚአብሔር ሆይ አንተ ግን ከኔ ጋር አለ ብሎ የሚጸልይበት ቦታ ማለት ነው ብቸኝነት የሚሰማ ኡቢል እንኳን ሰው የለም አንበሳ ሲመጣ አረ ያገር ያለ የሚል ቢት ሰው የሌለበት ቦታ ብቸኝነት በጣም የሚያስፈራ ቦታ አውሬዎች የሚመጡበት ቦታ ግን በጣም የሚገርመው ያ ቦታ እግዚአብሔርን ለማየት አይኑ የሚከፈትበት ቦታ ወገኖቼ እናንተ እግዚአብሔር ያስቀመጣችሁ አንድ የሆነ ሰርተን ፕሌስ እግዚአብሔር በህይወታችሁ አዘጋጅቶ ከሆነ ምናልባት እያለቀሳችሁ ነው ምናልባት ጌታ እግዚአብሔር ወይ ምን ነው የሚቆረቁረኝን እያላችሁት ነው ምን ነው እግዚአብሔር ወይ ብቸኝነት የሚሰማኝ ቦታ አደረክ ትሉታላችሁ ምናልባት ብዙ የናንተ ቋንቋዎች አላችሁ እግዚአብሔርን የምታናገሩበት እግዚአብሔር ዳዊትን እዚህ ቦታ ሰለጠነው ወገኖች ዳዊት ሪሌሽንሺፕ ወገኖች ከእግዚአብሔር ጋራ የምናደርገው ህብረት በመጀመሪያ በህይወታችን የሚያመጣው በረከት አይናችንን አጀስት ያደርጋል ፎከሳችንን የአይናችንን ብሌን ፎከሱን አጀስት ያደርጋል ትላንትና ማየው የነበረው ትላንትና ፐ እያልኩ ማደናንቀው አአ ኖ ኖ ኖ ኖ ፐ እምትለውን ቦታ አሳያለሁ ይላል እግዚአብሔር አይኖቻችንን ፎከሱን አጀስት ያደርጋል ሪሌሽንሺፕ ሲደረግ ከእግዚአብሔር ጋር በመጀመሪያ ጌታ ነው ምስክሬ ነግራችኋለሁ በመጀመሪያ እግዚአብሔር የሚያደርገው ድሮ የምታዩትን እዛም ብትንትን ያለው እይታችንን ሰብሰብ ያደርገውና እሱን ብቻ እንድናየው ያደርጋል እግዚአብሔር እንዴ የሚደነቅለት እግዚአብሔር ዛሬ አይኖቻችን ብትንይሉና አቤት አሜሪካ እንላል አቤት ድሪሞ እንላል አቤት ከሌ እንላል አቤት ያአገር እንላል አቤት ቴክኖሎጂ እንላል አቤት ይሄ የማናደንቀው ነገር የለም እግዚአብሔር ቆይ ልጄ የምታደንቀውንም አሳያሉ ይሄ ሁሉ የምትለው ከዚህ በኋላ ነው መሆን ያለበት ፎከስን አጀስት ያደርጋል እግዚአብሔር ይመስገን በተለይ ለእግዚአብሔር ህዝብ ወገኖቼ እይታው ወዴት እንደሆነ እግዚአብሔር ነው የሚያስተካክል ምክንያቱም እኛ ለዓለም ብርሃን ስለሆነ እኛ ለዓለም ጨዎች ስለሆነ ጨው ማጣፈጥ ስራው ስለሆነ ዓለም ላይ ስትገባ ማጣፈጥ አለብን በምንድን ነው የምታጣፍጠው እግዚአብሔርን ማታይ ከሆነ ምን ትሰጣለህ ሌላውማ ሁሉም አለው ገንዘብ ነው ሁሉም አለው ገንዘብ የኛ ልዩነት ብርሃናችሁ ሲል ለዓለም ብርሃን ስንሆን መጀመሪያ የአይናችን ፎከስ አጀስት ሆኖ ወገን አጀስት ያደርጓል እግዚአብሔር ስሙ የተባረከ ይሁን ኢየሱስ ጌታ ነው ዳዊት እንዴ አለ እኔ ባሪያ ያባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር ይላል የአባቶችን በጎች ስጠብቅ የአባቴን በጎች የሆነ ሰርተን ፕሌስ አልተናገረውም ቦታው እዛ ቦታ የት እግዚአብሔር እጁ የነበረበት የእግዚአብሔር አይን የነበረበት የእግዚአብሔር ሉና የነበረበት እግዚአብሔር ዳዊትን የሚሰራበት ጠዋት ሲመጣ እግዚአብሔር እዛ ይገኛል ዳዊት ጠዋት ሲማታ ሲሄድ እዛ ይገኛል ጣው ዳዊት ተመልሶ ሲመጣ እዛው ይገኛል ዳዊት ሳያቅ እግዚአብሔር በደንብ እየቋጨው አይኑን እይታውን ፎከሱን ትክክል እያስገባለት ማለት ነው እያስገባለት አቤት ዛሬ አባት በኢየሱስ ክርስቶስ ስም ያስገባለን አይናችንን እይታዎቻችንን ያስተካክልልን ወገኖች ከዚህ በኋላ እኮ ነው ዳዊት እንዲህ ማለት ጀመረ እዛም ማየቱን ቀረና የጣቶችን ስራ ሰማዮችን ባየው ጊዜ ሰማይ እዛ ምድረ በዳ አስቀምጦት እግዚአብሔር ሰማይን ተመልከት የሰራሁትን ይኸው ይሏል ምንም አያይም አይኑን ሲያስተካክልል አቤት ሰማዩ ማለት ጀመር አቤት እግዚአብሔሮ የእጆች ስራ አቤት ጨረቃ እንደዚህ ነው የሚለው የጣቶችን ስራ ሰማዮችን ባየው ጊዜ ጨረቃና ኳክብትን አንተ የሰራሃቸውን ታስበው ዘው
ዘንድ ሰው ምንድነው ትጎበኛው ዘንድ የሰው ልጅ ምንድነው ከመላእክት እጅግ ጥቂት አሳነስከው በክብር በምስጋና ዘውድ ከለልከው በእጆች ስራ ሁሉ ላይ ሾምከው ሁሉን ከእግሩ በታች በጎችን ሳይ ላሞችን ሳይ ደግሞ የምድረበዳ እንስሶችን ሳይ የሰማይ ወፎችን ሳይ የባህርን ማሶች ሳይ በባህር መንገድ የሚሄደው ሁሉ አቤት ጌታ ስም በምድር ሁሉ እንዴት ተመሰገን ስሙ ይባረክ እግዚአብሔር አይኑን አጀስት የሚያደርግለት ቋንቋው እግዚአብሔር ነው ቋንቋው ኢየሱስ ነው ወገኖቼ በምንም በምንም ውስጥ ከተዋል ኢየሱስ ኢየሱስ አይኑ የተስተካከለለት ሰው እይታው የገባለት ሰው በመጀመሪያ የሚያየው እግዚአብሔር ነው ለሱ እግዚአብሔር ነው ትልቅ በምንም መንገድ ሙላት በምንም መንገድ ይዱለት ለሱ ትልቅ ብሎ የሚጠራው እግዚአብሔር ዳዊት በዛ ምድረ በዳ ላይ እግዚአብሔርን ያየ አደገ የሁላችሁ ሰክሰስ የሚመጣው ድል የሚመጣው የክርስቲያን የእግዚአብሔር ህዝብ አይን ክርስቶስን ማየት ከቻለ የክርስቶስን ጉልበት ማየት ከቻለ ለዚህ ነው ጳውሎስ ወኤፌሶን ሰዎች ላይ በጣም የሚጸልየው ጸሎት አለ ወገኖች ምክንያቱም እሱ ምስጢሩ ስለገባው ሁልጊዜ እግዚአብሔርን ያመልካል አቤት ጌታ ሆይ አቤቱ የተጠራሁበት ተስፋ ያቺ ምድር አቤት ጌታ ሆይ ያል አቤት አንተ እንዴት ትልቅ ነህ አቤት አቤት የፍቅር ርዝመቱ ስፋቱ ጥልቀቱ ከማስተዋል በህዝቡን ሲመለከት እንዲውስ የለም ወገኖቼ የለም ስለዚህ ምን ብሎ መጸለይ ጀመረ እግዚአብሔር ሆይ እባክን አይኖቻቸውን እንድትከፍት ጸልያለሁ አይኖቻቸውን እንድታበራ ጸልያለሁ የመጥራት ተስፋ ምን እንደሆነ እንዲያውቁ እግዚአብሔሩ የኃይል ታላቅነት እንዴት እንደሆነ እንዲያውቁ እግዚአብሔሩ ያንተ ግርማ ሞገስ ታላቅነትና ብርታትን እንዲያውቁ ክርስቲያን የእግዚአብሔርን የክርስቶስ ኢየሱስን ልክ ማወቅ ሲጀምር መደላደል ይጀምራል ለሱ ጎልያድ የለም ወገኖች ዛሬ ወደዚህ ነው እየመጣሁት ያለው እግዚአብሔርን ያወቀ የሚያድግ እግዚአብሔርን ያየ የሚያድግ የክርስቶስን ልክ ያየ የሚያድግ ሰው ጎልያድ ከፊቱ የለም። ይሄንን ስላችሁ ጎልያዶች የሉም ሳይሆን ጎልያዶች አሉ በልቡ ግን ጎልያድ የለም። በልቡ ውስጥ ግን ያለው እግዚአብሔር ነው። ስሙ የተባረከ ይሁን። ስለዚህ ዳዊት ልክ እግዚአብሔር በዛ ምድረ በዳ ውስጥ ያሰለጠነው ሲመጣ ነገሮችን እየረሳ እየረሳ እግዚአብሔርን ማየት ጀመረ ማለት ነው። ስለዚህ በህይወቱ ውስጥ ኮንፊደንስ እየጨመረ በቃ ምን አለው ሳኦልን ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ እኔ ባሪያ ሄጄ ያንን ፍልስጤማዊ እወጋዋለሁኝ አለ። እንዴ እስራኤል ህዝብ ጦረኞች ሚሊታሪዎች ሰረገለኞች ፈረሰኞች ጦረኞች ፈርተው የተሸሸጉት ያ ጎልያድን አንድ ትንሽ ዳዊት የተናገረው ምንድነው? ሳኦል ቁጥር 32 ላይ ሳኦል የእርሱ ልብ የማንም ልብ ስለዚህ ስለ ፍልስጤማዊ አይውደቅ እኔ ባክግራውንድ ያለኝ እኔ ፎከሴ የተስተካከለ እኔ እግዚአብሔርን እያዩ ያደግ እኔ ባሪያ ሄጄ ያንን ፍልስጤም እወጋዋለሁ። ሳኦል እዚህ ጋር የሳቀ ይመስለኛል። አዎ ስቋል። ምን አልክ? ልጄ ምን አልክ? ምክንያቱም ዳዊትን ሲመለከተው አፒራንሱ ምስኪን ናት። ምን አልክ? እወጋዋለሁ ነው ያልከው? እስቲ ድገመው። ምክንያቱም 40 ቀን ተግዳሮት የነበረባቸው ህዝቦች እዛ ቁጭ ብለው ዳዊት ትላንትና እግዚአብሔር ዳዊትን ልኮ ባይዘዌ ከቁጥር 1 እስከ 11 ስትመለከቱ እግዚአብሔር የለም እዛ ውስጥ። ምዕራፍ 17 ከቁጥር 1 እስከ 11 ስትመለከቱ እግዚአብሔር የለም። እግዚአብሔር መምጣት የጀመረው ከ12 ጀምሮ ነው። ከቁጥር 12 ጀምሮ ስትመለከቱት የእግዚአብሔር ህልውና ከዳዊት ኮቴ ጋራ ወደዛ ጦር ግንባር ሲገባ ታያላችሁ። ስሙ ይባረክ። እኔ ይገርመኛል አንዳንድ ሰዎች ጉባኤን ባንዴ ያናጉታል ቅዝቅዝ ያለ ጉባኤ ይገቡና አንዴ ያተረማምሱታል።
ያጠረማም እንደነዚህ አይነት ሰዎች አሉ። የእግዚአብሔርን ልውና ይዘውት ይመጣሉ። ባንድ ጊዜ ይዘውት ይመጣሉ። ስሙ ይባረክ። ጓዳ ያላቸው ሰዎች ጓዳ ያላቸው እና ምን አለ እኔ ባሪያ ሄጄ ያንን ፍልስጤማውን ወጋዋለሁ አለ። አንዴ አሁን ያ የጦር ሰፈር ንግግር ጀመረ። የሆነ የሰው ልብ መነሳት ጀመረ። የሆነ ድልድል ሸተታቸው። ልክ ዳዊት ሲገባ በጉባ በዛ በጦሩ ካምፕስ ሲገባ ህዝቡ ድልድል ሸተተው። ድልድል እግዚአብሔር ገብቷልና ከዳዊት ጋር መጥቷልና የተመቸው ዳዊት አይኑ የተስተካከለለት ዳዊት እግዚአብሔርን ማየት የሚችል አይን አላ። እግዚአብሔርን የሚያይ አይን ሲኖር ወገኔ እግዚአብሔር ይመጣል አንተ ጋር። እግዚአብሔር አይንህን አይንህ እግዚአብሔርን ማየት ሲጀምር ክርስቶስን ማየት ሲጀምር እግዚአብሔር ቤትህ አለ፣ ጉባኤህ አለ፣ እግዚአብሔር ልጆችህ ጋር አለ፣ እግዚአብሔር አገርህ ጋር አለ። እግዚአብሔርን ማየት ሲጀምር አይን ወገኖቼ ሌላ ነገር የለም። እግዚአብሔር ይሄዳል ካንተ ጋር። ተራራውን ይወጣል እግዚአብሔር፣ ቁልቁለቱን ይወርዳል እግዚአብሔር ካንተ ጋር። ለምን እግዚአብሔርን የሚያይ አይኖች አሉ። ስሙ የተባረከ ይሁን። ስለዚህ ጌታ የተመሰገነ ይሁን። ዳዊት ሮጦ ሄዶ ፍልስጤማውን እንደዚህ አለው። ዳዊትም ፍልስጤማውን አለ አንተ ሰይፍና ጦሬ ጭሬ ምዛት መጣብኛል። እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም አመጣብሃል። ስሙን ያወቃደገ ይሄ እግዚአብሔር የሚለው ቃል ቶኑ የከበደ ነው ወገኖቼ። አንድ ነገር እዚህ ጋር ልበላችሁ። ከጌታ ጋራ የሚኖሩ ሰዎች ጓዳ ያላቸው ሰዎች እና ምእመን የሆኑ ሰዎች የክርስቶስ ኢየሱስን ስም እኩል አይጠሩትም። ጓዳ ያላቸው ሰዎች የኢየሱስን ስም ሲጠሩት ቶን አለው፣ የሆነ ቶን አለው፣ የሆነ ነጎድጓድ ያለው ቶን አለው። ይሄ የማይታየውን ዓለም የሚያተረማምስ ቶን አለው። ትዝ ይላችሁ እንደሆነ በሐዋርያት ሥራ ላይ ጳውሎስ በጌታ በኢየሱስ ስም አጋንንትን ሲያወጣ የሰሙ የአስቆሌ ልጆች ናቸው የሚል አለ። እነሱ ሄዱና እንዴ ጳውሎስ በኢየሱስ ስም እያለ ካወጣ እኛ ለምን አናወጣም ብለው ያመኑ ልጆች አሉት ነው የሚለው። ሄዱና በጌታ በኢየሱስ ስም ጳውሎስ በሚሰብከው በኢየሱስ ስም እናዛለን ሲለው ሳቀባቸው ይላል፣ ተነሳባቸው ይላል፣ ጨፈረባቸው ይላል፣ ልብሳቸውን አስወለቃቸው ይላል፣ እራቁታቸውን ወደ ውጭ አስወጣቸው ይላል። ወገኖቼ የክርስቶስን ስም ስንጠራ ቶን ያላቸው ሰዎች አሉ። ጓዳ ያላቸው እግዚአብሔር ሰርተን ፕሌስ ያዘጋጀላቸው እግዚአብሔር አይኖቻቸውን አጀስት የሚያደርግ ሰዎች እግዚአብሔርን ስም ሲጠሩት ማንም ስም እንደሚጠራ አይደለም። ዳዊት አንድ ነገር ገብቷል። የእግዚአብሔር ስም የጸና ግንብ እንደሆነ ጻድቅ ሮጦ ከፍ ከፍ የሚልበት እንደሆነ ገብቶታል። የእግዚአብሔር ስም አዳኝ እንደሆነ ገብቶታል። የእግዚአብሔር ስም ብቸኛ ማምለጫ እንደሆነ ገብቶታል። የእግዚአብሔር ስም ፍጹም ልዩ እንደሆነ ገብቶታል። ለዚህ ነው አንተ ጦርና ጭሬ ዘመት፣ እኔ ግን ዛሬ በተገዳደርከው በማንም አይደለም መጣ በእግዚአብሔር ስም በምድረ በዳ በተማርኩት ስም ባገኘሁት ስም እንቁ በሆነልኝ ስም ግርማና ሞገስ በሆነልኝ ስም አንተ አፒራንሴን አይተህ ናቀኝ አየውና ናቀው ይላል። እሺ ምን መሆናችሁ ነው ይሄንን ብላቴና የምታመጡት? ሳቀ፣ ጎልያድ ሳቀ። በቃ ማሸነፉ ታየው። ገና የዳዊትን አፒራንስ ሲያየው ፍልስጤማዎችን እንደሚገዛ ታየው። ዳዊት እንደዚህ አለ፣ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ብሎ ተናገረ ይላል። እግዚአብሔር ይመስገን ወገኖቼ። የክርስቶስ ኢየሱስን ስም ማወቅ ዛሬ ተግዳሮቶች፣ ቅድም ቄስ ይናገር ነበርና ገና ሲጀምር ወገኖቼ ብዙ የሚያስፈራ ነገር አለ አለ፣ ብዙ የሚያስደነግጥ ነገር አለ፣ ግን አይዟችሁ ይል ነበር። እንዴ መልእክቴን ነካው በቃ አለ። እግዚአብሔር ሆይ አመሰግናለሁ፣ ዛሬ ለዚህ ጉባኤ መልእክት አለህ አልኩኝ። ጌታ የተመሰገነ ይሁን። ጎልያዶች አሉ። ጎልያድ የእስራኤልን ሕዝብ የተገዳደረ
የህያውን አምላክ ጭፍሮች የተገዳደረ ጎልያድ ህዝቡን ልቡን ትጥቁን ያስፈታ ድምፅ እና አፒራንስ ዛሬ የእናንተ ጎልያድ ማን ነው? ዛሬ የእናንተ ጎልያድ የሚያስፈራ ጎልያድ የሚያስደነግጥ ጎልያድ ስታዩት የምትበተበቱለት ስሙ ያስፈራችሁ ስሙ ያስደነገጣችሁ ጎልያድ ማን ነው? አለን። ሁላችንም ጎልያዶች አሉ። ግንስ ጎልያድን ነው የምናየው ወይስ በልባችን የነገሰ በእይታችን ውስጥ የከበረ እግዚአብሔር አለን? የምንጠራው ስም እንደምንጠራው በልባችን አለ ወይንስ ዝም ብለን ነው የምንጠራው? የእግዚአብሔር ህዝብ ይወላችሁ እንዴ አንዳንዴ እንደዚህ የሚባል አባባል አለ። በቃ ፕሮክሌም አድርግና ወራስ የሚባል አለ። በቃ የእግዚአብሔርን ቃል just proclaim ስላደረኩኝ እኔ ክሌም አድርጌ ወስደዋለሁኝ የሚባል አለ። እኔ በአንድ በኩል የእግዚአብሔርን ቃል proclaim በማድረግ የሰይጣን አንዱና ዋነኛው የሰይጣንን አሰራር ስፖይል ምናደርግበት እግዚአብሔር ቃል እንደሆነ አቃለሁ። የትኛውንም ትጥቅ የትኛውንም አጀንዳ የሚበትን አንዱ መሳሪያ የጦር ቃችሁን አንሱ የሚለው አንዱ የእግዚአብሔር ቃል እንደሆነ አውቃለሁ። በጣም በዚህ ደግሞ ደስ ይለኛል። እግዚአብሔር ይመስገን። ግን just proclaim ስላደረኩት ነው ወይስ ከበስተጀርባው ከኔ ጋራ የተጣመደ አብሮ የተዋሃደ ነገር አለ? የውላችሁ ወገኔ የተዋሃደ ነገር ሲኖር proclaim ስታደርጉት በእውነት ነው ትበጣጥሳላችሁ፣ ትመታላችሁ። እዛ ጋ ነው ሚስጥሩ። የእግዚአብሔር ቃል ለእስራኤላውያኖች በምድረ በዳ የሰጠው ቃል ከነርሱ ጋራ ስላልተዋሃደ አልጠቀመም ይላል። የተዋሃደ ቃል ነው የሚጠቅመው ወገኔ። የተዋሃደ ቃል፣ የተቋጨ ቃል፣ ካንተ ጋራ የተዋሃደ ማንንም የማይወስድብህ ሲሆን ከውስጥ ጋራ ሲዋሃድ የዛን ጊዜ ፕሮክሌም ስታደርገው ትበጥሳለህ። የጎልያድን አናቱን ነው የምትመታው። ዛሬ ምንድነው ተግዳሮት? ተግዳሮት ማአት ተግዳሮት አለን። አሁን በዚህ በመጨረሻው ዘመን ላይ ያለን ህዝቦች ነን ወገኖቼ። ኢየሱስ ክርስቶስ ግን አህዛብ የሚያስፈራቸው እናንተና ያስፈራችሁ ብሎ ነበር። በአለም ሳላችሁ መከራ አለባችሁ ግን አይዟችሁን ያሸንፈዋለሁ ብሎ ነበር። ግንስ ዛሬ የሚያርበተብተን ሸክ የሚያደርገን ነገር እንደነ ሳኦል እንደ እስራኤል ህዝቦች ወደ ጓዳችን ወደ ጉርጓድ የሚያስገባን ነገር ምንድነው? የሚገርመው ዳዊት ማን ነው ሳኦል እያየ ያደገው ጎልያድ ነበር። ለዳዊት እንዴ ያለው ዳዊት ይሁን እሱኮ ከልጅነቱ ጀምሮ በጦር ያደገ ነው። ከልጅነቱ ጀምሮ ነው እድገቱ። ለካስ ከልጅነቱ ጀምሮ ነው ያየው ያደገው። ጎልያድ እያደገ ሲመጣ ጡንቻው እየጠነከረ ሲመጣ ለካስ ሳኦል ያየው ነበር። እሱኮ ከልጅነቱ ጀምሮ ነው ጦረኝነቱ አሁን እዚህ መድረሱን አጥቲ የዳዊትን ልብ ሊያረደው ፋክት የሆነ ነገሩን ይነግር። ያየሁት የሆነውን ነገር ያየሁትን የዳሰስኩትን የጨበጥኩትን እኮ ነው የምነግር። ከልጅነቱ ጀምሮ እኮ ነው ጦረኛ አትችለው። ዳዊት ምን አለ? ኖ እኔ ደግሞ ከልጅነቴ ጀምሮ ጦረኛ ወርውሮ የማይስተውን እግዚአብሔርን እያየሁ ያደግኩ ሰው ነኝ አለ። እግዚአብሔር የተመሰገነ ይሁን፣ ስሙ የተባረከ ይሁን። ስለዚህ የእግዚአብሔር ቃል እንደዚህ ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ፊልጵስዩስ 9:11 ላይ ከፊልጵስዩስ 3:9-11 ያለው። የኢየሱስ ስም እግዚአብሔር ያከበረው ወገኖቼ፣ እግዚአብሔር ሃይ ክላይማክስ የሰጠው በሰማይ በአየር በምድር ከምድር በታች በሲኦል ሊመጣ ባለው ዓለም ላይ ገዢና ሃይ የሆነ ስም ይለናል። የተሰጠን ስም ይሄ ስም እኛ ጋር ምን ያደረገ ነው? ዳዊት እንዲህ አለ፣ በእግዚአብሔር ስም እመጣብሃለሁ። ለካስ ያቺ ድንጋይ
ወደ ግራ ወደ ቀኝም ወዳ ወዲህ ሳትልቀት ጠብላ ሄደችው የእግዚአብሔርን ስም ይዛን ዳዊት በእግዚአብሔር ስም ስላነጣጣራት ነው ለካ ያቺ ድንጋይ በትክክል ሄዳ እጭን ምታክል ቀዳዳ ሳትስ እንዴ ወገኑ በጣም ነው የሚገርመው በእውነት በደንብ ካሰባችሁ በደንብ ይገርማል እንዴ ምናል እንደው የሆነ ቆርቆሮን መታኳል ወደቀች ይቺን ምታክለው ቀዳዳ ውስጥ ዘልቃቆ ነው የገባችሁ ለካ የእግዚአብሔር ስም እኮ ነው ወገኖቼ ዛሬ በጌታ በኢየሱስ ክርስቶስ ስም በተረዳችሁበት በመረዳት የምትጥሉት አቤት የሚበትነው መበተን አቤት የሚጥለው መጣል አቤት የሚገነድሰው መገን ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ሃሌሉያ ኢየሱስ ጌታ ነው ወገኖቼ እህቴ ከጣሊያን አገር ደወለችልኝና አንድ የጸሎት ርዕስ ሰጠችኝ እና የጸሎት ርዕሱ ምንድነው እባክሽ ሙዬ ጸልይለት ለልጄ አለችኝ ምንድነው ያው ታሪኩን ትንሽ ትንሽ አቀዋለሁ ግን እንዲህ የከረረ እንደሆነ አልገባኝም ነበር እና በቃ ትዳሩን ሊፈታው ነው አለችኝ ለምን አልኳት ሚስቱ በጣም በረታችበት እሷ ባልሆነችበት ከባልም ደግሞ ጨካኝ ባልሆነችበት እና የሚገርምሽ አሁን በቃ ሶፋ ላይ መተኛት ነው የጀመረው እና እናቴ ሆይ አለኛለች ከዚህ በኋላ ከሷ ጋራ ኑር የምትይኝ ከሆነ ጉበቴ ተቃጥሎ አልቆ መሞቴ ነው እና ራሪልኝ በቃ እኔ መውጣት አለብኝ አለኛል ስለዚህ ለልጄ ራራሁለት በጌታ ናት እሷ ራራሁለትና ውጣ አልኩታለች ውጣ በቃ እንዴ ጉበት አሮ ከምትሞትብኝ አንድ ልጄ ውጣ ከዛ አሁን ቤት እየፈለገ ነው አለችኝ ከዛ ምን አልኩኝ እኔ አንድ ታሪክ አቃለሁ ከበስተጀርባ ያለ ታሪክ አቃለሁ እሱ እናቱ እሱን ከወለደችው በኋላ ባሏ ትቷታል ባሏ ትቷት በሷ ላይ ሌላ አግብቶ ሌላ ወልዷል the same spirit እሱ ጋር መጥቶ እሱ ትዳሩን አፍርሶ ሌላ ቤት ይዞ ሌላ ሴት ይዞ ሌላ ሊወልድ ነው እናቱን ያሰቃየ ያ መንፈስ እሱን ደግሞ ሊያሰቃየ ነው አሃ ገባኝ እና ሚስትየው በጣም በጣም ኃይለኛ ናት አረገዳይ ያልኩኝና ወገኖች ይቅርታ አድርጉልኝ ከዛ ጌታ ሆይ ያልኩኝ እኔ ማቀው ነገር አለኝ ይሄ ልጅ ያላባት ነው ያደገው ይሄ ልጅ አባቱን እየተመኘው ጥሩ ያባትነት ፍቅር ሳገኝ ነው ያደገው አቃለው እዛ ነው ይኖርኩት ልጁ እንዴት እንዳደጋቃል አሁን ደግሞ ጌታ እሱ ልጆቹን ትቶ ልጆቹ ያላባት እንዲያድጉ ያባት ፍቅር አጥተው እኔ ማ አልፈቅድም አልኩኝ ጌታ ነኝ አልፈቅድም በፍጹም ዘራፍ አልኩኝ ኖ በቃ ገባው ጸሎት በጌታ በኢየሱስ ስም በሴቷ ላይ የተቀመጥክ አልኩኝ በሴቷ ላይ ጭንቅላቷን ያስከው ጭንቅላቷን ይዛ የተጠቀምክባት አንደበቷን ሾቶላ አድርገህ እየወጋህ ያለህበትን መውጊያ ዛሬ እኔ ሰብራለሁ በጌታ በኢየሱስ ስም በቃ ጭንቅላት አይቀር አንደበት አይቀር እጅ አይቀር በቃ ስዋጋ ልቀቅስ በጌታ በኢየሱስ ስም ልቀቅ በቃ ዛሬ አለቅህም ከዛ እንደዚህ ጸልዬ ጨረስኩ ማለት ነው ከአንድ ሳምንት ሁለት ሳምንት ይሆናል ደወለችልኝና ተነጋግረን ሌላ ነገር ተነጋገርንና አረ ሳሪና እህቴ አልኳት አንድ የጸሎት ርዕስ ሰጥተሽኝ ነበርኩ እና እንደው እንዴት ሆነ ሮቢዬ ሮቤርቶ ነው ስሙና እንዴት ሆነ አልኳት አረ ሙዬ የሚገርም ነገር አለችኝ እኔ ያው መቼም ቶሎ ፈጥኖ አይመጣ መልስ ሲመለስ እንዴት እንደሆነ አላቅም ግን እግዚአብሔር ይባረክ ስለሚሰራው ስራ እና ባለፈው እኮ ደውዬልሽ አልመለሽልኝም በጣም የሚገርምሽ አንድ ማታ ሲነግረኝ አለች ደውሎ ነገረኝ አለች ማሚ ምን እንደተደረገኝ አላቅም አለኝ አለች ከመኝታ ክፍል እሷ መኝታ ክፍል ነው የምተኛው እሱ ሶፋ ላይ ነው የምተኛው ከመኝታ ክፍል መጣ እያለቀሰች እንባዋ እንደጉድ እየጎረፈ
እባክህን ሮቢ አትተወኝ፣ እባክህ አንተወው፣ እባክህ ልጆቻችንን አብረን እናሳድግ፣ እባክህን በቃ ያበላሽውትን አስተካክላለሁ። ለካ ወገኖቼ ሰይጣን አይምሮና ልብን ሲዝ እንዴት አይነት ክፉ ያደርጋል። የነገሮች መበተን የነገሮች መበላሸት ምንሱ እኔማ ምናልኩኝ ጌታዬ ተከተሳሳት ይቅርታ አድርግልኝ። እኔ በዚህ ዓለም ላይ 95% የሰይጣን እጅ ነው የሚሰራው ይላል። በጤንነት ነው በምንም ነው በዘዝ ከሩስቱ ነው በምንም 95% እግዚአብሔር ሰይጣን ነው የሚሰራው ይላል። የእግዚአብሔር ቃል በኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ እናንተ አስቀድማችሁ ሳታቁ ለዚህ ለአየር በአየር ላይ ለሚሰራው አለቃ ፈቃድ ተመላለሳችሁ። ስለዚህ የአየሩ አለቃ ገቨርን የሚያደርግ የሰውን አእምሮ ይዛል፣ አይን ይዛል፣ አንደበት ይዛል፣ ጆሮ ይዛል፣ ከዛ እጅ ይዛል፣ ሰውነት ይዛል። እንቅስቃሴ ሁሉ ሰውም አይገባውም፣ ራሱ የሚያደርግ ነው የሚመስለው። ከጠላ ራሱ የሚጠላ ነው የሚመስለው፣ ከተናገረ ራሱ የሚናገር ነው የሚመስለው። የእግዚአብሔር ቃል ግን የሚለው በአየሩ ላይ ለሚሰራው አለቃ ፈቃድ ለሱ ተመላለሳችሁ፣ ተገዛችሁ ይላል። ከዛ ወደ ታች ወረድ ብሎ የልቦናችሁን ምኞትና ሐሳብ ስታደርጉ ይላል። የልቦናና የልቦና ምኞት የሚደረገው አዳማዊ ባህሪ ከዛ በኋላ ነው 95% ይሄ የኔ ቲዮሪ ነው ወገኖች። እኔ ከየትም አልተማርኩትም፣ ከተሳሳትኩም ይቅርታ። እኔ ያልኩት ለጌታ ያልኩትን ነው የምለው። ጌታ ሆይ አሁን እንደሚገባኝ 95% የሰይጣን አሰራር ነው። በህይወቴ ያልባነንኩበት ነገር ካለ እግዚአብሔር ነው የታያዘ ምሽክ ካላሳየኝ በኢየሱስም እንዳፈርስ ነው ማለት። ስለዚህ በኋላ ያለቀሰች መጣችና ይቅርታ በቃ ፕሊስ አትተወኝ። እኔማ ማሚ አላት ገረመኝ። ኔቨር እንደዚህ አይቻት አላቅም ማለት። ለካ እግዚአብሔር ሄዶ አናት አናቱን ይመታው ነበር። አናት አናቱን አናቱ አላ የነገሰው ዱዓ ሲሰጠው ዱዓስ ልቀቃት ሲል ዱዓ ሲሰጠው ለካ ብን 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 ይያለ ሲል ራሷን አገኘችው። ራሷን ስታገኘው እንዴ ምን ይሆነ ነው? ሮቢ ሊሄድ ነው እንዴ? ልጆቹን ጥሎ ወደ እውነት ወደ ልቧ ተመለሰች። በኢየሱስ ክርስቶስም ወደ ልብ ይመለስ እግዚአብሔር። ስለዚህ ከዛ በኋላ ምን አላት እሷ? በቃ ቁጭ በይ እንግዲህ ምን አግሪሽ ነገር አለኝ። አንደኛ እንደዚህ፣ ሁለተኛ እንደዚህ፣ ሶስተኛ እንደዚህ። እኔ አልለወጠው አንቺ ነሽ መለወጥ ያለብሽ። አረ አደርጋለሁ አደርጋለሁ። ከዛ በኋላ አለችኝ እቴ ስትነግረኝ አይቼ ማላቀው ደውላ አናግራኝ የማታውቀውን ነገር ትሁት ሰው ሆና አናገረችኛለች። እኔማ ለዚህማ ክብሩ ለእግዚአብሔር ይሆናል። ለካ የኢየሱስ አናት አናቱን ሲደበድበው አናት አናቱን ሲቀጠቅጠው አስለቅቆታል። አሁን በሰላም ይኖራል። እግዚአብሔር የተመሰገነ ይሁን። ተመቶለት መርዙ ወጥቶለት ሰላም ሆኖ ይኖራል ማለት ነው። እዚህ ጋር ዳዊት እንደዛ ነው ያደረከው። የእግዚአብሔር ስም በዛ ስም ስሙን ዝም ብሎ ስም አይደለም ለእግዚአብሔር። እንትናም እኮ ሳኦልም የሚጠራው እኮ እግዚአብሔርን ስም ነው። የእስራኤልም እኮ ህዝብ እናንተ ማናችሁ ቢባሉ እኛ የእግዚአብሔር ህዝቦች ነን ብለው ነው የሚጠሩት። ሳኦልም እኮ እኔ እኮ የእግዚአብሔር ሰው ነኝ ይጠራል እኮ። ምን ነው የዳዊት እግዚአብሔርና የሳኦል እግዚአብሔር ተለየ? ምን ነው የዳዊት እግዚአብሔርና የእስራኤል ህዝቦች እግዚአብሔር ስለተለየ ነው? የዳዊት እግዚአብሔር ድላ መጣ። የእግዚአብሔር የዳዊት እግዚአብሔር ሽንፈት ተግዳሮትን አስወገደ ወገኖቼ። ሪሌሽንሺፕ ከእግዚአብሔር ጋራ የሚኖረን ህብረት ጉድ ይሰራል ወገኖቼ። በናዝሬቱ በኢየሱስ ክርስቶስ ስም በዚህ ይባርከን። እኛ ስንፈጠር እግዚአብሔር ሲፈጥረን በመጀመሪያ ከሱ ጋራ ህብረት እንዲኖረን የፈጠረው ያንን ህብረት ተበዝብዘን ነበረ። በክርስቶስ ኢየሱስ ጌታ ተመልሶልን እግዚአብሔር ዛሬ የሚመጣና ልጄ ና ጸልይ ይመጣና ልጄ ና ቃል አንብብ ልጄ ና ህብረት ከኔ ጋር አድርግ። እግዚአብሔር እኛን መጥቶ ቃል አንብብ ጸልይ የሚለን ለሱ 5 ሳንቲም የምንጨምርለት ነገር የለም። እግዚአብሔር ካለው ላይ የምንጨምርለት ወይም የምንቀንስለት የለም። ህብረት እኛን ነው የሚጠቅመው። ህብረት ቤተሰባችንን ነው የሚጠቅመው። ከጌታ ጋር የምናደርገው ህብረት ራሳችንን ነው የሚጠቅመው። አገራችንን ነው የሚጠቅመው። ምድራችንን ነው የሚጠቅመው። እግዚአብሔር ሊፈውሰን ስለሚፈልግ ነው። ልጄ ሆይ እስቲ አንብቢ፣ ልጄ ሆይ እስቲ ጸልይ፣
እስቲ ህብረት አድርግ እስቲ ዙም ግባና የሚሰበከውን ስብከት ስማ ባይብል ስታዲስት ያድርግ እግዚአብሔር ሰርተን ፕሌስስ ያዘጋጃል ቦታዎች ያዘጋጃል ዛሬ ወገኔ የማይመች ቦታ ሊሆን ይችላል ያለው አዎ እኔም ራሴ አለው ይሄንን ሌላ ጊዜ እመሰክረዋለሁ የሚገርማችሁ ግን እግዚአብሔር ለዘላለም የተባረከው ያ የማይመች ቦታ ጌታዬን እያደነኩት እያመለኩት እንድኖረው ጨመረልኝ እሱ ሌላ ጊዜ መሰክረዋለሁ የማይመች ቦታ ነው ያላችሁት የሚቆረቁር ቦታ ነው ያላችሁት ብቸኝነት የሚያሰማ ቦታ ነው ያላችሁት ምን አይነት ቦታ ነው ያላችሁት እግዚአብሔር ከእናንተ ጋራ ካለ ያ ቦታ ይመቻል ወገኖች ጌታ የተመሰገነ ይሁን አንድ ነገር ልናገርና ልጨርስ ማለት ሶስቱን ዝም ብዬ እናገራለሁ ጊዜ እንዳልወስድ ማለት ነው እዛ ጣሊያን ሀገር ያለሁኝ ነው እንግዲህ ከመጣ ልናገረው እኔ አላሰብኩትም እና ጣሊያን ሀገር አንድ ወቅት በጣም የከበደ ሲቹዌሽን ውስጥ ገባሁ በጣም እና በቃ እግዚአብሔር ሆይ አልኩኝ እግዚአብሔር ሆይ እኔ አሁን አልበላም አልጠጣም ለአንድ ሳምንት ድርቅ ነው ምልልህ ብዬ የሆነ ቦታ ፈለኩኝና የኛ ቤት ስለማይመች አንዲትን እህት ጠየኳት ማለት ነው ጠየኳትና በቃ ክፍልሽን ስጪኝ ለአንድ ሳምንት አልኳት ቁልፍ ሰጠችኝ በቃ አንድ ሳምንት የወደድከውን አድርገኝ በቃ እግዚአብሔር ወይ ብዬ ለምንድን ነው የሁሉ ጫና ለምንድን ነው የሁሉ ብዬ የመጀመሪያው ቀን ቁልፉን ከፈትኩና ሄጄ እስከማለቅስ በቃ በጣም ቸኩያለሁ ልነው ማለት ነው እዛ ጓዳ ገብቼ በቃ ያው ይገባችኋል እናንተ እና ከዛ ከፍቼ ገባውና እንዳሰብኩት ሹው ወብዬ ተዘርግቼ ብዬ ለማለት ሲጀምር ቃል ወደ ልቤ መጣ ስብከት መጣ አይቼው ገምቼው በዛ መንገድ አጥልቼው የማላቅ ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ሰበከልኝ መንፈስ ቅዱስ ምንድነው የሚለው ቃሉ ኢየሱስ ክርስቶስም ደቀ መዛሙርቱን ሶስቶቹን ወደ ረጅም ተራራ ይዟቸው ወጣ አለና ረጅም ተራራ የሚለውን ሃይላይት አደረገ ረጅም ተራራ ይሄንን ረጅም ተራራ ያለ ረጅም ተራራ ሰበከኝ ረጅም ተራራ ማይደክም መሰለሽ ረጅም ተራራ ሲወጣ እየተሳቀም ይወጣ መሰለሽ ረጅም ተራራ ሲወጣ እኮ ድንጋይ ይግጣል ረጅም ተራራ እኮ ሲወጣ ሸርተት ማለትም ሊመጣ ይችላል ረጅም ተራራ እኮ ሲወጣ ላብ ሊላብ ይችላል ረጅም ተራራ እኮ ሲወጣ ልብ ትውትውትው ሊል ይችላል ረጅም ተራራ ሲወጣ እየተሳቃ ይወጣም በብዙ ትግል ነው የሚወጣው የሚገርምሽ ግን አለ ኢየሱስ ክርስቶስ ከነሱ ጋር ነበር አለ የሚሸራተት ላይ ወደቀ ኢየሱስ ከነሱ ጋር ነበር ይሄ የሚያደክሙ መንገድ ላይ ይሄ ኢየሱስ ከነሱ ጋር ነበር ላባቸው ይወጣ ኢየሱስ ከነሱ ጋር ነበር ድንጋዩን ቅፋት እየመታቸው ኢየሱስ ከነሱ ጋር ነበር የሚገርምሽ ልጄ አለ የሚገርምሽ ይህንን ተራራ ሲወጡት ግን ምን እንደገጠማቸው ታውቂያለሽ አለ ምን እንደጠበቃቸው አረ ይሄ ድንጋዩ እኮ ቢያደናቅፍ አይሻልም ቢቆረቁር አይሻልም ላቢያልብ አይሻልም የሚመጣው ክብርን እስቲ ይዋል ልክ ጨርሰው ሲወጡ እኮ የሚገርም ኤክስፒሪየንስ እኮ ውስጥ ነው የገቡ ኢየሱስን በህይወታቸው ዘመን አይተውት በማያውቁት ሁኔታ እኮ ነው የመጣው ይሄ ህልም ነው እውነት ነው እስኪኑ ድረስ እኮ ነው ያረጋቸው ልጅ ወገኔ መንፈስ ቅዱስ እንደዛ ስብክ ሲያረጋይ አመሰግናለሁ እንባዬ ታበሰ ለምንድን ነው እኔ የምጾመው እንዴ ሳምንትም ቆየው ምጮው ለምንድን ነው ይሄ እንደገባው ከፍቼ እንደገባው ሄጄ ቆልፌ ወጣውና እቤቴ እህቴ ግራ ገባት ነግሪያት ነበር በቃ ገብቼ ምግቡን ምናምን ስበላ እንዴ ጸሎት ልትጸልያል ነበር እንዴ እሺ አይ በቃ መልሴ ተመልሶ የኔ አሁን
ያችን ተራራ እየቧጠጥኩ ነው ያመመኝ ነው የደከመኝ ነው ያላበኝ ነው የተጋጋጥኩ ነው ተራራ ነው ሞጣው ግን እዛ ጋር የሚጠብቀኝ ነገር አለ አሁን እግዚአብሔር ያለ ኢየሱስ ካንቺ ጋር ነው ብሎኛልና ስሙ ይባረክ እኔ ተሰበኩ በቃ ሌላ ቃል አልጠየቅኩትም እግዚአብሔር ስሙ የተባረከ ይሁን ዳዊት እግዚአብሔር የሆነ ቦታ አዘጋጀለት ወገኖች ክብር ወደሚያይበት እግዚአብሔር ወደሚገለጥበት የእግዚአብሔር እጅ የሚታ በህይወታችሁ በኢየሱስ ክርስቶስ ስም ይሄ ይሁንላችሁ እናንተ የእግዚአብሔር ሰራዊቶች ናችሁ እናንተ በእናንተ ነው እግዚአብሔር የሚጠራው እግዚአብሔር የሚታየው በእናንተ ነው እግዚአብሔር በዛ ባዘጋጀው ስፍራ ያስውባችሁ በኢየሱስ ክርስቶስ ስም ያጌጣችሁ በኢየሱስ ክርስቶስም የሆነ ስትታዩ አፒራሳችሁ እንኳን ትንሽ ቢመስል የምትናገሩት ነገር ተራራ የሚንድ ይሆናል ወገኖች ስሙ የተባረከ ይሁን ስለዚህ መጀመሪያው ሪሌሽንሺፕ ነው ማአት እናግመናገር ይቻላል እዚህ ጋር ይቀርብ ቃኝ ሁለተኛው በጣም ዳዊት እርግጠኛ የሆነው የእግዚአብሔርን ፕሬዘንስን ይዞ የእግዚአብሔርን ህልውና ነው ይዞ እየሮጠ ይገባል ወደዛ ጉባኤ ወደ ጦር ሰፈር ብያቸዋለሁ ካሜራ ከቁጥር 1 እስከ 11 እግዚአብሔርን አታዩትም የለም የጎልያድ ድምጽ ነው የሚታየው የጎልያድ አፒራንስ ነው የሚታየው የእስራኤል ህዝብ ፍርሃት ነው የሚታየው የነሳውል መደንገጥ ነው ከአንድ እስከ 11 እንዳለ የሚታየው የነ ፍርሃት መንፈስ ጎልያድ ነው ግሳቱ ነው የሚታየው ከ12 ጀምራችሁ ስትሄዱ ነው ልክ ዳዊት ወደዛ ጉባኤ ግሩ መርገጥ ሲጀምር ሼክ መሆን ጀመረ ስሙ ይባረክ እናንተ በገባችሁበት ቦታ ሼክ የምታደርጉ ያርጋችሁ እግዚአብሔር በናዝሬቱ በኢየሱስ ክርስቶስ እናንተ የእግዚአብሔር ሰራዊቶች ናችሁ እግዚአብሔር ዳዊት ሰክሰሱ ከየት መጣ ሲባል የእግዚአብሔርን ፕሬዘንስ ይዞ ነበር የገባው ለማንኛውም ወገኖች ሰክሰስ ለኛ የእግዚአብሔር ህልውና የእግዚአብሔር ከኛ ጋር መገኘት ነው ዊ ማአት ነገር በዚህ ውስጥ ይነገራል ግን ጊዜ ስለማይበቃ እኔ በቃ ቆርጠዋለሁ ሌላው አንድ ነገር ድል ያደረገለት ፕሮቴክሽኑ ነው የእግዚአብሔር ጥበቃ ዳዊትም ካንበሳና ከድብጃ ስጣለ እግዚአብሔር ከዚህ ፍልስጤማዊ ያስጥለኛል አለው ቁጥር 37 ላይ ይገርማል አንተ ሳኦል አልገባህም አለው እኔ እኮ የአባቶቼን በጎች ስጠብቅ አንበሳና ድብ ይመጣና ከጠበቶቼ ይወስድብኛል ያን ጊዜ ምን አደርጋለሁ እከተለውና ወገኖቼ አንበሳና ድብ ያለውን ሩጫ የሚያስከትል ጉልበት እከተለውና እይዘው ነበር ከዛ በኋላ ጠቦቴን ካፉ አስጥለው ነበር ከዛ በኋላ ልክ እንዲህ ዞር ሲልብኝ እነሳበትና እበጣጥሰው ነበር እንዴ ዳዊት እዛ ጉድ ውስጥ ገብቶ ከአንበሳ ጋር ግብግብ እግዚአብሔር እዛ ጋር ድል ሲሰጠው ያየ አንበሳውን ቅጥም አድርጎ ሲገለው ያየ ብጥስጥስ እኮ ነው ያደረኩት ቻው ላንተ አልገባም በጣጠስኩት ድቡንም እኮ ነው በጣጠስኩት እግዚአብሔር የሚያስቀምጠን ቦታ ይሄንን ነው የሚያለማምደን ልጄ ሆይ እኔ ካንተ ጋር ነኝ ልጄ ሆይ ካንቺ ጋር ነኝ የሚያስፈራው ቦታ ላት ደንግጪ የሚያስፈራው ቦታ ላት ደንግ እኔ ካንተ ጋር ነኝ እኔ ግርዶሽ ሆናለሁ እኔ አስጥልሻለሁ የሚለው ድምጽ ከዛ ውስጥ ይወጣል ኢየሱስ ጌታ ነው የእግዚአብሔር ቃል ግን እንዲላ ነገር ግን የሚያጸናችሁ ከክፉ የሚጠብቃችሁ ጌታ የታመነ ነው ይላል ኢየሱስ ጌታ ነው ክብር ለኢየሱስ ይሁን የመጨረሻ የእግዚአብሔር ፓወር የእግዚአብሔርን ኃይል ታጥቆ የመጣ ሰው ነው ዳዊትም ሳኦልን አለው እኔ ባሪያ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር ከመንጋው ጠቦት ይወስድ ነበር በኋላውም እከተለውና መታው ነበር ከአፉም አስጥለው ነበር በተነሳብኝ ጊዜ ጉሮሮውን ይዤ መታውና እገድለው ነበር ኃይል ይመጣ ከየት እንደመጣ አላቅም በጄ ላይ ኃይል ይመጣ ነበር አንበሳውን በጣጥሰው ነበር ብሎ ይላል ፓወር እግዚአብሔር ከኛ ጋራ ካለ የሚቃወመን ማን ነው ስሙ የተባረከ ይሁን ወገኖቼ እንግዲህ አራት ነገር ነው የተናገርኩት የዳዊት ሰክሰስ ከየት መጣ አንደኛ ከህብረት ከእግዚአብሔር ጋራ ካለው ህብረት ፐርሰናል ሪሌሽንሺፕ ሁለተኛ እግዚአብሔር ከርሱ ጋራ ስለሆነ የእግዚአብሔር ፕሬዘንስ ሶስተኛ የእግዚአብሔር ፕሮቴክሽን ከርሱ ጋር ስላለ የእግዚአብሔር ኃይል ፓወር ከርሱ ጋራ ስላለ ድሉ
የመጣው የተዘመረለት ለካ ከዛ ጋራ ይሄ ነገር ቢውልድ አፕ ሆኖ ነው ማለት ነው። ወገኖቼ የት ጋር ነው ያላችሁት? እግዚአብሔር ምን ያደረገ ነው በህይወታችሁ? ጓዳ አላችሁ? አንድ ነገር እንጠይቃችሁ፣ ጓዳ አላችሁ? እግዚአብሔርን በአደባባይ የምታመጡበት ጓዳ አላችሁ? እግዚአብሔር ካላችሁ እግዚአብሔር የተመሰገነን ታገሱ። ማይመች ይሆናል፣ የሚቆረቁር ይሆናል፣ የሚያስለቅስ ይሆናል፣ ታገሱ። ጓዳ ከሌለ እግዚአብሔር ጓዳ እንዲያዘጋጅ እንጸልያለን። እግዚአብሔር የተመሰገነው ቄስ ጨርሻለሁ፣ ይቅርታ ጊዜ ስለወሰድኩኝ። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ በጽሞና ስላዳመጣችሁ። አሜን። ጌታ አብዝቶ ይባርክሽ እመቤት። ምንም ጊዜ አልወሰድሽም። ይሄ ጊዜ ጌታን የምንሰማበት ከጌታ የምናደምጥበት ነው። ጌታ ደግሞ ተናግሮናል። አዎ ሁላችንም የአምላካችንን ድል በአምላካችን የሚገኘውን ስኬት እንፈልጋለን። ለዛ ደግሞ ስኬት ሚስጥሩ ምን እንደሆነ ነው የተማርነው ጌታ የተናገረን ማጅ በኩል እና ከሁሉ በፊት ከእግዚአብሔር ጋር ያለን ግንኙነት፣ በእሱ ያለን መታመን፣ የእሱን ስምና እሱን መታጠቅ፣ ይህን ሁሉ ተምረናል። የጌታ ስም የተባረክ ይሁን። ነገሩ የሚያሳምም ቢሆንም ከህመሙ በኋላ ግን የሚገኘው ድል ይበልጣል፣ የሚበልጠው ስኬት ይበልጣል። ጌታ ይባረክ። በእውነት ጌታ ተናግሮናል፣ አስተምሮናል። አጭር ጸሎት እኔ ልጸልይና ከዚያ በኋላ ወንድሜ እንድሪያስ ጌታ በልቦ ያስቀመጠውን ዝማሬ ዘምሮ ወደ ፍጻሜ እንሄዳለን። ጌታ አብዝቶ ይባርክሽ እህቴ እመቤት። ሁሉን የምችል የእስራኤል ቅዱስ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ እንባርካለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ምስጋናና ውዳሴ የሚገባ አምላክ። አዎ አንተ የትላንትና አምላክ ብቻ አይደለም፣ ዳዊትን የረዳ እግዚአብሔር ከዛም በፊት ጌታ ሆይ አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብን የረዳ ሙሴን የረዳ ኢያሱን የረዳ ካሌብን የረዳ እስራኤልን የረዳ አምላክ፣ በየዘመኑ ታማኝ የሆንክ አምላክ ስም የተባረከ ይሁን። ዛሬም በክርስቶስ ኢየሱስ በአንተ ለሚተማመኑ አንተን ኃይላቸውና መደገፊያ ለሚያደርጉ አንተን እውቀታቸው ጥበባቸው ለሚያደርጉ መታመኛ ነህ፣ ማምለጫ ነህ፣ መሸሸጊያ ነህ። እግዚአብሔር ስምህ ይባረክ። አንተ ከጨለማው በላይ ነህ። አንተ ከጎልያድ በላይ ነህ። ከክፉ ድምፅ በላይ ነህ። ከራሳችን ስጋት በላይ ነህ። ስምህ የተባረከ ይሆን። አቤቱ አብዝተን ወደ አንተ እንድንጠጋ ከአንተ ጋር ያለን ግንኙነት አሁንም በክርስቶስ ኢየሱስ እንዲሰምር፣ የመሰዊያ ቦታችን እንዲስተካከል መንፈስ ቅዱስ እንዲያግዘን እንጸልያለን። የሰማነው ቃል ጌታ ሆይ ከሕይወታችን ጋር እንድዋሃድ በእውነትህ እንድንኖር በክርስቶስ ኢየሱስ ያለን ግንኙነት የሰመረ እንዲሆንልን መንፈስ ቅዱስህ ደግሞ ያግዘን። ስላገለገለችን ስለታችን እመቤት ስምህ የተባረከ ይሁን። አሁንም አብዝተህ ባርካት። መልካም ነገር ጌታ ሆይ በእጇ ላይ ይሆን፣ በቤቷ ላይ ይሆን። አሁንም የምትሰጠው ከአንተ የምትቀበለው ለሌሎች በረከት የሚሆን ጸጋህን የሚያሳይ ክብርህን የሚያሳይ ውበትህን የሚያሳይ ድል አድራጊነትን የሚያሳይ መልካምነት በእህቴ ህይወት ውስጥ በወንድሜ ፓስተር ሰለሞን ህይወት ውስጥ እንዲያልፍ ጸልያለሁ። በሚያስፈልጋቸው ነገር ሁሉ እግዚአብሔር ሆይ ክብርህን፣ ጌትነትን፣ ብልጽግናህን፣ ማዳንህን አድርግ። እግዚአብሔር ሆይ ሁልጊዜ ሰፕራይዝ የምታደርግ አምላክ ነህ። በህይወታቸው መደነቅን አምጣላቸው በጌታ በኢየሱስ ክርስቶስ ስም አሜን። ወንድሜ እንድሪያስ። እግዚአብሔር አምላክ የተመሰገነ ይሁን። ድንቅ መልእክት ነው የሰማነው። እህታችን እመቤት እግዚአብሔር አምላክ ይባርክሽ። እግዚአብሔር የቃሉን ደጆች ሁልጊዜ ክፈትልሽ። ከሰማያት ሆኖ ጌታ ተናገረ፣ ድምፁን አስተጋባ፣ ልዑል ቃሉን ሰጠ። ምድረ በዳውንም በኃይሉ አናወጠ፣ የእሳቱን ነበልባል እርሱ ቆራረጠ። ያን እግዚአብሔር ሲናገር ድምፁን ከሰማይ ሲልክ አንድ ነገር ብቻ ሰማው፣ ይህንን ጆሮ አደመጠው። ኃይል
የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው እግዚአብሔር ከሰማያት ጎዳ ያይክብር አምላክ በክብሩ ወረደ በኃይል በግርማው ጌታ ተገለጠ ከቅዱስ ማደሪያው ልዑል ቃሉን ሰጠ ጌታዬ ድምፁን አሰማ ከድምፁ ውስጥ ቃል ተሰማ ታላቅ ነጎድጓድ ሆነ ጠላቶቹን በታተነ ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ብርታት የእግዚአብሔር ነው ብርታት የእግዚአብሔር ነው አሜን ጠላቶቹን ፈርቶ ከሰፈሩ ሸሽቶ በወይን መጥመቂያ ጉድጓድ ተደብቆ አንተ ጽኑ ኃያል በርቱ ጀግና ሰው ነህ እስራኤልን አድን ሂድ በዚህ ጉልበት ብሎ እግዚአብሔር ሲናገር ለጌዴዎን ይህን አለው እርሱም በጉልበቱ ሄደ ጠላቶቹን አሸነፈ ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ብርታት የእግዚአብሔር ነው ብርታት የእግዚአብሔር ነው ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ድልም የእግዚአብሔር ነው ድሉ የእግዚአብሔር ነው ሃሌሉያ በኤላ ሸለቆ ሰልፍ በበዛበት ፍልስጤም በርትቶ እስራኤልም ሲጨነቅ ማነው ብርቱ እኔን የሚገጥም እያለ ጎልያድ ሲጮህ ሲያስፈራራም አንድ ነገር ባይኔ አየው ይህን ብቻ ተመለከትኩ ያን ጀግና ኃያል ብርቱ ሰው ተዘርሮ ወድቆ አየው ድሉ የእግዚአብሔር ነው ድሉ የእግዚአብሔር ነው ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ስልጣን የእግዚአብሔር ነው ስልጣን የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ብርታት የእግዚአብሔር ነው ብርታት የእግዚአብሔር ነው ድሉ የእግዚአብሔር ነው ድሉ የእግዚአብሔር ነው
ክብር የእግዚአብሔር ነው ክብሩ የእግዚአብሔር ነው የእግዚአብሔር ነው ኃይል የእግዚአብሔር ነው ኃይል የእግዚአብሔር ነው ስልጣን የእግዚአብሔር ነው ስልጣን የእግዚአብሔር ነው ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ጉልበት የእግዚአብሔር ነው ብርታት የእግዚአብሔር ነው ብርታት የእግዚአብሔር ነው ድሉ የእግዚአብሔር ነው ድሉ የእግዚአብሔር ነው ክብርም የእግዚአብሔር ነው ክብር የእግዚአብሔር ነው ሃሌሉያ አሜን አሜን አዎ ድሉ የእግዚአብሔር ነው ክብር የእግዚአብሔር ነው ጉልበትም የእግዚአብሔር ነው የጌታ ስም የተባረከ ይሁን አሁን ጌታ እንዳስተማረን እንጸልይና ከዛ በቡራኬ ፕሮግራማችንን እንፈጽማለን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግሥትህ ትምጻ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ዛሬ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል ሁሉ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን ልባችሁን አንሱ በረከቱንም ተቀበሉ እግዚአብሔር ይባርካችሁ ይጠብቃችሁ እግዚአብሔር ሰላሙን ይስጣችሁ ፍቱንም በእናንተ ላይ ያብራ እግዚአብሔር መጣምን ከእግዚአብሔር ጋር መሆንን ይጨምርላችሁ በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን በጌታ ሰላም ፕሮግራማችንን እንጨርሳለን ፕሮግራማችን እዚህ ላይ እንፈጽምና አሁን ደግሞ ያገለግሉ ወገኖቻችንን እንባርካቸዋለን ናልባት